يأتي وتنا يا قريتو رمجا وتادراوي بنجس سلطان كهذا بوالا مو أهم بسا يميلون حساب يمي أستاوسونا قروتشن بمولو كا قريتو مادرات جمرا بزي مسارت በየድሩ የሚገኙ አንበሶችን በመሙሩ በታንክ አስረሸናቸው አንበሶች ሲያልቁ አንበሳ አውቶብስ ሰራተኞችን በቁጥጥር ስር መዋል ጀመረ አያቴ በጊዜው ከመማረር ይልቅ መመራመርን የሚወድ ሰው ነበርና በትራንስፖርት በኩል የተፈጠረውን ክፍተት ሊጠቀምበት አሰበ ወዲያው ቀልጠፍ ብሎ 400 አህዮችን ከሱዳን አስመጥቶ ያያ መንጃ ፈቃድ አውጥቶ ስራ ጀመረ የርሱ አይጆች በየፈርማታው ላይ የተሰጣቸውን መለያ ቁጥር ደብሰው ይቆሙና መንገደኛ ይጣባበቃሉ በ24 ቁጥር አውቶቡስ ይሳፈር የነበረ መንገደኛ 24 ቁጥር አህያን ይጠብቅና ይሳፈራል በአውቶቡስና በአህያ ትራንስፖርት መካከለ ያለው ልዩነት አንድ ነው አህዮች የመገመት እንጂ የመገልበጥ አደጋ ይደርስባቸውም ነበር በጊዜው በሬዲዮ ይተላለፍ የነበረው የትራፊክ አደጋ ዜና ይህን ይመስላል ሁለት ሰዎችን አሳፍሮ በሌሊት ጓዝ የነበረ ንብረትነቱ ያቶ ሰውነቴ የሆነ አያ ከጅብ መንጋ ጋር የምላተ ማደጋ ደርሶበታል ያደጋ ጊዜ ሰራተኞች ከቦታው ሲደርሱ በህይወት ያገኙአቸው ጅቦችን ብቻ ነበር ወታደራዊ መንግስት ግን በዚህ አላቆመም አያቴን ጨምሮ በጃንሆይ ጊዜ ሹማምንት የነበሩ ሰዎችን በሙሉ የለቀመ ያስር ጀመር ይሁን እንጂ ለስረኞች የሚበቃ በቂ ወህኒ ቤት ስላልነበረው ስረኞቹ በፈረቃ የሚታሰሩበትን አሰራር ፈጠረ የጧት ፈረቃ ስረኞች እስከ እኩለ ቀን ይታሰሩና ወህኒ ቤቱን ለከሰዓት በኋላ አሳሳሪዎች ይለቁላቸዋል አያቴ እንደድል ሆኖ የጧት ፈረቃ ስረኛ ስለነበር ጧት በስር ላይ ያለ ጠያቂዎች የሚያመጡለትን ምግብ በልቶ ከሰዓት በኋላ ሳህኑን ቤታቸው ድረስ ራሱ እየሄደ ይመልሳል የጧት ስረኛ ከሰዓት በኋላ ሲደቀቅ አይጠፋም ወይ የሚል ጥያቄ ከእናንተ ሊሰነዘር ይችላል ልክ ነው የጧት ፈረቃ ስረኛ ወደ ቤቱ ሲመለስ የሚጠብቀው ዘበኛ አብሮት ወደ ቤቱ ስለሚሄድ እንጂ ሊጠፋ ይችል ነበር በአያቴ ላይ የተመደበው ዘበኛ አያቴ እንዲጠብቅ መጥቶ እግረ መንገዱን ሌባ እንዳይዘርፍን ቤታችንን ሲጠብቅ ስለሚያድር ጠቀመን ትንሽ ቆይቶ ግን ወታደራዊ መንግስት ከሶቪየት ክብረት መንግስት ጋር ተመካክሮ የአይነት ስራት ሀገር እንደሚያቆረቁ ስለደረሰበት እስረኞች የማያዳግም ፍርድ እንዲሰጣቸው ወሰነ አያቴ ለመጀመሪያ ጊዜ የጦር ፍርድ ቤት ሲቆም እኔ ደግሞ አጠገቡ ቆምኩ ዳኛው ፍርድ ይሰጣሉ ተብሎ ሲጠበቅ መዶሻዬም ቤት ጥየው ስለመጣው ለመፈለጊያ ጊዜ የሚሆነ የአንድ ወር ጊዜ ይሰጠኝ ብለው ቀጠሮ ሰጡ በቀጣዩ ቀጠሮ ፍርድ ቤቱ በጃንኮይ ጊዜ ያገለገሉ ሹማምንት የራሳቸውን መቀበሪያ ራሳቸው በዶዘር ቆፍረው ከጨረሱ በኋላ እንዲረሸኑ ሲል በየነ ይሁን እንጂ የቼኮስሎቫኪያ ሶሻሊስት ሪፐብሊክ መንግስት በጉዳዩ ሽምግልና ገብቶበት ነገሩን ስላለዘበው እስረኞች መቀበሪያቸውን በዶዘር መቆፈራቸው ቀርቶ በዶማ እንዲቆፍሩ ተበየነላቸው አያቴ ፍርዱን እንደሰማ ያደረገው ነገር ቢኖር ንስሐ አባቱን ጠርቶ ከ66 ዓመተ ምህረት ወዲህ የሰራውን ኃጢአት መናዘዝ ነው ከ66 በፊት የነበረው ኃጢያት ግን በአገር አስተዳዳሪነቱ የፈጸመው በመሆኑ ከአገሪቱ ኃጢያት ጋር እንደሚመደብ የታወቀ ነው። እንግዲህ የንሳ አባትየው የአያቴን ኃጢያት የሚመዘግቡበት ባለመቶ ሉክ ደብተር ገዝተው ለንግግር የቀለለውን አበሳ በፊደል ለንግግር የከበደውን በስዕል መዝግበው ከጨረሱ በኋላ አያቴ ከመረሸኑ ግማሽ ሰዓት አስቀድሞ በመረጠው አቅጣጫ ዞሮ 40 እንዲሰግድ ደነገጉ አያቴ ግን 40 ከሰገድኩ በጣም ስለሚደክመኝ የመሞቻ አቅም አይኖረኝም መባኮ ትንሽ አስተያየት አድርገው ይቀንሱልኝ ሲል ተማጸናቸው ቄሱ ግን የነም ደንበኛ ስለሆንክ እንጂ እንደ አጥያትህ ቢሆንስ እንደ ሽንኩርት በራስ ልትተከል ማድረግ ይቻል ነበር ለማንኛውም ግን ይከብደኛል የምትል ከሆነ አያውን ስገድ አሪውን 20 የልጅ ልጅ ይሰግድልሃል ብሎ አሻሻለ። በመረሸኛው ቀን እስረኞች በዶማቸው መቀበሪያቸውን ይቆፍሩ ጀመር። አንዳንዶቹ በትንሳኤ ቀን መለከት ሲነፋ ቶሎ ለመውጣት እንዲያመቻቸው ጉድጓዳቸውንም ብዛም ሳያዘልቁ ቆፈሩት። ሌሎች ግን ያካባቢው ሰው የገበጣ መጫወቻ ሲቆፍር
አስማቸውን እንዳገኘባቸው ሰግተው አዝርቀው ቆፈሩ። ያም ሆነ ይህ ሁሉም እንደየጥልቀቱ በቆፈረው መቃብር አፍ ቆሞ ተረሸነ። አያቴ ተራው ደርሶት መቀበሪያውን በሚቆፍርበት ሰዓት ግን አንድ አስደናቂ ነገር ተከሰተ። ሁለት ክንድ ያህል እንደቆፈረ አንዳች ጠረን ያለው ፈሳሽ ፍልቅ ፍልቅ ቡልቅ ቡልቅ ይል ጀመር። ፈሳሹን ቀርቦ ሲያው ናፍታ ነው። ገዳይ ወታደሮች ይህን በተመለከቱ ጊዜ ለበላይ ባለስልጣናት አመልክተው አካባቢው በሁለት ብርጌድ ጦር ተከበበ። የሀገራችን መንግስት ወዲያውኑ በአካባቢው ቁፋሮ እንዲያካሄድለት የኩባን መንግስት ተማጸነ። የኩባን መንግስት በበኩሉ ከሚገኘው ናፍጣ ላይ ግማሹን ከወሰድ እቆፍራለሁ ብሎ ተዋውሎ ቁፋሮ ተጀመረ። ከብዙ ቁፋሮ በኋላ ግን ከመቶ ዓመታት በላይ ተቀብሮ የኖረ የናፍጣ ጀሪካን ብቻ ተገኘ። ጉዳዩ በምድር ፈልፋዎች ወይም አርኪኦሎጂስቶች ሲጣራ በአጤ ምኒልክ ዘመነ መንግስት ይኖር የነበረ ብላቴና ናፍጣ ግዛ ተብሎ ገዝቶ ሲመለስ እንቅፋት መጥቶት ከመንገድ ስለሞተ ከዚያው ከጀሪካኑ ጋር ተቀብሮ ኖሯል። ነገሩ ይህ መሆኑ ከተረጋገጠ በኋላ የኩባ መንግስት በውል መሰረት ግማሽ ጀሪካን ናፍጣ ይገባኛል ብሎ አመለከተ። ወታደራዊ መንግስት ግን ቅርስ የማካፈል ውል የለኝም ብሎ እምቢ አለ። በዚህ ዓለም አቀፋዊ ውዝግብ መሀል አያቴ ስለተረሳ ዶማውን ይዞ ወደ ቤቱ መጣ። ይህ በእንዲህ እንዳለ አገሪቱ በሌሎች ችግሮች ውስጥ ወድቃ ነበር። በተለይ በቂ ኃይል እያላት የኤሌክትሪክ ሽቦ ምሰሶ እጥረት ስለገጠማት የመብራት አገልግሎት ተቋረጠ። በዚህ ሁኔታ ውስጥ የአፍሪካ መሪዎች ጉባኤ ስለተቃረበ መንግስት ረጃጅም ወጣቶችን ከየመንደሩ መልምሎ ጎዳና ላይ በየመቶ ሜትር ርቀት ላይ ቆመው ፋኖስ ሲያበሩ እንዲያድሩ አደረገ። መብራት አንጠልጣይ ወጣቶች ብርድ ሲቆጋቸው ስለሚያድሩ በማግስቱ የአሜሪካን የነጻነት ሐውልት ይመስል አንድ እጃቸው እንደዘረጉ ደርቀው ይገኛሉ። ይህ ብቻ አይደለም። ጥቂት የሀገራችን ህጻናት በድንበር አካባቢ ብይ ሲጫወቱ አንዱ ህፃን ጥሩ አድርጎ ያስፈነጥራት ብይ ጎረቤት ሀገር በመግባቷ የድንበር ጦርነት ተቀሰቀሰ። መንግስትም ከፋኖስ አንጠልጣይነት የተረፉ ወጣቶችን በብሔራዊ ውትድርና ይመለምል ጀመር። ቀሪ ወጣቶች ደግሞ ጫት ሲቅሙ ይውሉ ነበር። በጊዜው መቃሚያ ዛፍ እንጂ መቃሚያ ቤት አልነበረም። ወጣቶች መቃም ሲፈልጉ በአካባቢያቸው በሚገኙ የጫት ዛፎች ላይ ወጥተው ወፎችን እንደ ዝንብ አሁንም ከአይናቸው ግድም እያባረሩ ቀንበጥ ቀንበጡን ይቅማሉ። በጊዜው አንድ ወጣት ሲመረቅን መመርቀኑ የሚታወቀው ከዛፍ ዛፍ ሲዘል እንጂ እንደ ዛሬው ከሀሳብ ሲዘል አልነበረም። አያቴ ይህን አገራዊና ክፍለ ሀገራዊ ችግር ሲያይ ሰውነቱ ብቻ ሳይሆን አናቱም ሳይቀር ስለከሳ ሁለት ባርኔጣ ደራርቦ ለማድረግ ተገዷል። ብስጭቱ እየበረታ ሲመጣ በመንግስት ላይ ለመሸፈት አሰበ። ለመሸፈት የሚያስፈልጉ ሁለት ነገሮች ጠመንጃና ጥቅጥቅ ያለ ጫካ ናቸው። አያቴ ጠመንጃ አግኝቶ ጥቅጥቅ ያለ ጫካ ፈልጎ ስላጣ ችግኝ ተክል ጀመር። አያቴ ከዚህ በኋላ ለሀገሬ መልፋት እንደሚያስጠቃኝ ከሆነ ለራሴ አስባለሁ ብሎ አንድ ክፍል ያለው ቤት መስራት ጀመረ። ወታደራዊ መንግስት ወረሰበት እንጂ አንድ መታጠቢያ፣ አንድ መኝታ ቤት፣ አንድ ሳሎን ያለው መኖሪያ ቤት ነበረው። ይህንን የዘነጉት ደብተራ ስለ ኢየሱስ ግን የመታጠቢያ ቤቱ ውሃ የሚያስቸግርህ ከሆነ አባይ ወደ ሱዳን ከመግባቱ በፊት በመታጠቢያ ቤት በኩል እንዲያልፍ አደርግልሃለሁ እያሉ መልእክት ይሰዱ ነበር። አዲስ የሰራው ቤት ባለ አንድ ክፍል ቢሆንም በብረት ምጣድ አማካኝነት የሶስት ክፍሎችን ሚና ይጫወታል። በብረት ምጣዱ ጥብስ ሲጠበስ ክፍሉ ኩሽና ይሆናል። በብረት ምጣዱ ቡና ሲቆላ ክፍሉ ሳሎን ይሆናል። በብረት ምጣዱ አያቴ ገላውን ሲታጠብ ክፍሉ ሻወር ቤት ይሆናል። በዚህ አይነት አያቴ ጤንነቱን እየጠበቀ ንጽህናውን እየጠበቀ ታክሲም እየጠበቀ ሲኖር አንድ በጎረቤት የሚኖሩ ሴትዮ ዶሮ ብታልም ጥሬዋን የሚል ተረትና ምሳሌ ሲናገሩ ስለሰማ ዶሮ የማርባት ሀሳብ ተከሰተለት። ይሁን እንጂ በኪሱ የቀረው ፍራንክ ጥቂት እንቁላሎችን ብቻ መግዛት የሚያስችል ስለነበር ያን ገዝቶ ከጎረቤት ተመላላሽ ዶሮ ተከራይቶ ለማስታቀፍ ፈልጎ ነበር። ግን ኪራዩ የማይቻል ሲሆንበት ለምን ራሴ አልታቀፈውም በማለት
كناي مسافي جانب بابا كاتا تشمكو لالتا كفوي ولاد بان دن يوكن يجان دادو نمكو لالانات بكو كماو جابرا سيفنكت شاجتوج سيت جانو بكانو النزي شاجتوج كدورو دورو نتنسي ورسو كاتي دقمو يكا بورتون قلم ورسوان مجم يقول كما وجاء عند دورو من قرى ونمنا آتي بفلفل علي جادة ياندوار جاجو تانجت بكفيل بتسو ودياو قن قلتا فبرو قبس ما قلم بالو كر يتبتسو نانجتوان سفاو جاجو تيتو جادة قيستين كسقوا عيلك يتسفا تبت كر يفافا متا بكتا وفاسي كاست تاردم لآتي ملالا جا لاني تباكر درسي آتي كميارة باتشو دوروش غار موال مادر كمابزاتو يتنسا ياورا دورو انو انوار تسنو بيو تولي من سبارك جمرا كتسنو اچو مكاكر ورسيتو چابزتو بهير وارون يالي مكنيات مكوتكوت كاپورتو ناونم باونم مراغف كايجي كوفي جاون ساورخ متنيات وزته يكنو بتن تامسكنا بيروقراسينا سلطاني لازي تيوروس نغوسا نغس سيتيوبيا قدائو زمناو يوفجون سلمباقواقوام اني مششا زبيدر يتبالو يا بشاليك تاوروبا لمقدم بمنا درغو ترد تساتا في لمون زمناوي وفتو لمسرات بزق جتلاي قنيالو قرماوي النتو اندم يوكوز كزيبا فيت بدينجيا يتسرى وفتو اننا مجنبرن يون انجي بزوم تكمالا قنينبتم يميستو تشاتشنن كند كمازالنا يشركته لكماقربالفو يفيدن لنقريلم سلازي ينن شقر كقمت بماسكبات زمناوي وفتو لماقواقوام تنساو እንዴ ቢታወቀው ወፍጮ ለአንድ ሀገር ከመያስፈልጓት የስልጣኔ ቀንድሎች ዋናው ነው ቢባል ማጋነን አይሆንም ሮማና ግሪክ አሁን የደረሱበት ርምጃ ላይ ያለው ወፍጮ ደረሱ ቢባል በእውነቱ የጉዳይ ከእውነት ያፈነገጠ ሐሳብ በተባለ ነበር ኩሩ ህዝብ በሽርክት ዱቄት የተወካ እንጀራ አይበላም ኩሩ ህዝብ በሴቶች ጣት ሀር ያስፈትላል እንጂ መጃ ያስገፋል አገራችን ኢትዮጵያ አክሱምን ላሊበላን የመሳሰሉ ድንቅ ቅርሶች አሏት እንኒ ግን ያለው ወፍጮ የተሟላ መስህብ ሊኖራቸው አይችልም ወፍጮ እስትንፋስ ነው ወፍጮ እምነት ነው ወፍጮ ያንድ ሀገር መሐላ ገዳ የልብ ትረታ ነው ወፍጮ ምልበል ወጃኑ ሆይ በቃ ወፍጮ ነው ግርማዊነቱ እርሶ ባሁኑ ጊዜ በመድፍ ስራ እንደተጠመዱ አውቃለሁ ይህም መልካም ነገር እንደሆነ አላጣውትም ይሁን እንጂ ወፍጮ ቢኖር ሰራተኞች ጥሩ ህብስት እየበሉ የመድፍ ስራውን ያቀላጥፉት ነበር ስለዚህ ይህንን ፍላጎቴን ከግምት በማስገባት ለስራዬ እንዲሆነኝ ብረት ማቅለጫ እንዲልኩልኝ ለምናለሁ ከጅ መንሳት ጋር አክባሪው መሸሻ የቲዮድሮስ መልስ አሳብ ጥሩ ነው ግን ምን አይነት ብረት እንደምትፈልግ አልጣፍክልንም መጠኑንም አልዘረዘርክልንም ይህንን አፍታተ ብትጽፍልን የፈለግከውን እንፈጽምልሃለን ቲዮድሮስ ንጉሰ ነገር ዘኢትዮጵያ መሸሻ ከሁለት ወር በኋላ እንዲህ ብሎ ጻፈ ጃን ሆይ የምፈልገው ብረት መድፍ የሚሰሩበትን አይነት ነው አራት ጉማጅ ቢልኩልኝ በቃኛል አክባሪው መሸሻ ቲዮድሮስ ለመሸሻ ከአራት ወር በኋላ የሚከተለውን ጻፈለት አራት ጉማጅ እንደሚበቃ ጽፈልኛል በምን ይምጣልህ በሃያ ተጭኖ ይምጣልህ ወይስ በሰው ተከሻ አፍታት ተጻፈልኝ መሸሻ ለቲዮድሮስ ከሶስት ወር በኋላ የሚከተለውን ጻፈ በሃያ ይላኩልኝ ጃን ሆይ አክባሪው መሸሻ ቲዮድሮስ ግን ሳይልኩ ሁለት ወር ቆዩ አገሩ ድርቅ ገባ መሸሻ ደብዳቤ ጻፈ ይላኩልኝ እንጂ ጃን ሆይ አክባሪው መሸሻ ምንድነው የመልክልህ መሸሻ ቲዮድሮስ ይጽፈው ላኩለት ከአራት ወር በኋላ ደረሰው የወፍጮ መስሪያ ብረት ብሎ ጻፈላቸው ከሰባት ወር በኋላ ደረሳቸው
አሁን ድርቅ ገብቷል የሚፈጨው ሳይኖር ወፍጮ ምን ይሰራልናል? ይህን ብለው ከዘጠኝ ወር በኋላ ላኩለት ደረሰው። እስከ ምኒልክ ዘመን ድረስ ኢትዮጵያ ያለ ወፍጮ ቆየች። ራትና መብራት ጀምበሪቱ ወደ ማደሪያዋ ዘለቀችም ጨርሷል መሸም በጊዜ ራት ወደሚያገኙባት ቤት እየሄዱ ነው። አምስት አመት የሞላው የልጅ ልጃቸው መዳፋቸውን በትንሽ እጁ ጨብጦ ይመራቸዋል። አቡሽ ወደ ማማታውን ጉት ቤት ወሰደኝ። ወደ ተባለው ቦታ የሚያደርሰው መንገድ ያዘ። ቀኑን ሙሉ ለምነው አምስት ብር አግኝተዋል። በሶስት ብሩ ራት ይበሉበታል፣ በተረፈው ጠጅ ይጨልጡበታል። ይህን ሲያስቡ የታንጉት ቤት ራቃቸው። ደህና ውለዋል ወይ? ማንነቱን በሚንቀጠቀጥ ድምፁ ለዩት። እግር አልባው ተመጽዋች ነው። ደህና አምሽተሃል ውብ ሊቀር። ዛር ምስጌን ዝንበላቸውን ጠየቁት። ዝንበላቸው ይሄኛው። በአይነ ስውርነትና በግብር የሚመስላቸውን ባለንጀራቸውን አስታወሱ። ኋላ ሌላ ዝንበላቸው አለ እኮ። እሱ ምን ሆነ? ሞት ለትንሽ ሰፋው። ምን ገጥሞት አንተ? ቀበሮ የማሰው ጉድጓድ አደናቅፎት ሲወድቅ ጥርብ ድንጋይ አግኝቶ ጭንቅላቱን ተረተረው። በስመ አብ ወወልድ ወመንፈስ ቅዱስ። ያለ መሪ ምን መንገድ አስከጀለው? አይ መሪ ሲኖር አይደል? ትንሽ ልጁ የት ሄዶ? አልሰሜን ግባ በለው። ተኮበለለ አንድ ሰንበት አልፎት ውስጣቸው በድንጋጤ ተናጠ። ድንገት የዝንበላቸው ገጽታ በሐሳባቸው መስኮት ብቅ አለ። ሹዋ ብሎ ተኝቶ ከጭንቅላቱ ላይ የፈሰሰው የረጋ ደም ፊቱ ላይ ደለል ሰርቶ እንደ አይኑ ብርሃን የልቡ ተስፋ ጠፍቶ ልጁ የኮበለለ ተመሮ ነው። ከፍቶት ነበር። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገር መስለው ይታዩና እንዘነጋለን። የቆረጡ ቀን ግን አጋንንት ናቸው፣ አይጨበጡ። ይህን ካለ በኋላ የዳህ ራቀ። ዳናው ሲጠፋ ፍርሃት ወረራቸው፣ ከንፈራቸው መንቀጥቀጥ ጀመረ። አቡሽ ደግሞ ጠሩት። እ መንገዱን እያሳበረ ይመራቸዋል። የባልንጀራቸው የዝንበላቸው ስዕል ሊልናቸው እስገዘፈ። አወዳደጉ እንደ ዋርካ በቁሙ ሲገነደስ ምድር ምድር ላይ የተተከለ ስል ድንጋይ ከታች ሲቀበለው፣ አያቴ። አቤት አቡዬ። ደብተሬና እስክሪብቶዬ ሊያልቅብኝ ነው። ሌላ ጊዜ ቢሆን ኑሮ አንድ ቀን ይገዛላል ብለው ያዘናጉት ነበረ። አሁን ግን ግብራቸውን ለወጡት። እጃቸው ወደ ኪሳቸው ፈጠነ። በል ባለ 16 ሉህ ደብተርና አንድ እርሳስ ገዝተና የጠወለገች የሰንሰል ቅጠል የመሰለችውን አሮጌ ብር ተቀብሏቸው ቱር ብሎ ሄደ። ወዲያው እንግዳ ብቸኝነት ሲሰፍርባቸው ተሰማቸው። የልጅሻቸው የዘገየ መሰላቸው። የውብ ሊቀር ንግግር ወደ ልቡ ሰርጎ ይሆን ብለው አሰቡ። አይ ውብ ሊቀር፣ አሁን ያን የመሰለው በልጅ ፊት ይነገራል። የትንሹ ልጅ ዳን አልተሰማም። ዝንበላቸው ዳግመኛ ህሊናቸው ውስጥ ተከሰተ። ክንዶቹ ተሰብረዋል። ቅልጥሞቹ ተጋግጠዋል። ያቃስታል። ምነው ጌታዬ ብታሰርፈኝ የሚለው የምሬት ቃል ይደጋግማል። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገርም ይመስሉና እንዘናጋለን። የግራ አልባው ተመጽዋች ማሳሰቢያ ዝነ ልቦናቸው ውስጥ ነጠረ። ስጋት አጥለቀለቃቸው። መጥቻለሁ አያቴ። አላመኑ። አቡሽ አንተ ነው? ራሼ ነኝ። ደብተሩና እርሳሱን ገዛህ? አዎ አያቴ። ተመስገን አሉ በልባቸው። ለማረጋገጥ የፈለጉ ይመስል መዳፋቸውን ቁልቁል ሰደዱት።
አግድም የታረሰ ጉድባ አይመስለውን ሸካራ ራሱን ሲነኩት ተረጋጉ። አቡሽ እስኪ ወርቶ ነበር የጠየከኝ በጊዜው በእሳሱ ጣፍበት ነገ ተነጎዲያ እስኪ ብርቶን እገዛላለሁ። ዝም ማለ ልጁ ውለቴን እኮ ነው። እርሳሱንም በደህና ምላጅ ተቀርጸው እስኪ ብርቶ አንሱ ያንስ በዝምታ ይመራችኋል። ዝምታ ወረበሻቸው አኩርፈ ነው። አሁን የሚያስቆርፍ ነገር ሆኖ ነው በጊዮርጊስ ነገ ተነገወዲያ እኮ ደፍተሩንም እስኪ ብርቶንም ጨመር አድርጌ እገዛላለሁ። ብቻ አንተ ጥሩ ልጅ ሆነ ተገኝ። ባርመሙ እንደተከረቸመ ቁልቁል ይዟቸው መውረድ ጀመረ። ከኪሳቸው ከቀሩት ብሮች አንዱ አመዘዙ። ይችን ያዝና ነገ እስኪ ብርቶ ትገዛበታለህ እስቲ የልብህ ይድረስ። ተቀበላቸው። እናም የሚወዱት ጠጅ በጉሮሯቸው እንደማወርድ አወቁ። እንጀራ በሽሮ የሚገዛ ብር ብቻ ቀርቷቸዋል። አያቴ። አቤት ጌታዬ። እዚህ መንገዱ ዳር እኔን የሚያካክሉ ወጣና ትንጎቻ ይሸጣሉ። እውነትህን ነው ማርያምን? ሌላ ጊዜ ቢሆን ኑሮ ይኸውልህ እንዲህ እያደረጉ ነው ወላጆቻቸውን የሚያስተዳድሩ ይሉት ነበር። አሁን ግን ይገዛልህ እንዴ? እሺ። እጃቸውን ወደ ኪሳቸው ላኩት። ሁለት ዳቦዎችን ገዝቶ ከተመለሰ በኋላ አንዱ ልስጥህ አላቸው። የለም ለአንተ ይሁንህ። የማላመት ድምፅ ጆሯቸው ሲገባ የዳቦ መዓዛ ባፍንጫቸው ሲሰርግ ጨጓራቸው ይገላበጥ ጀመረ። ምራቃቸውን በየቅጽበቱ ሟት ጀመሩ። አቡሽ ጥሩ ልጅ መሆን አለብህ። ጥሩ ልጅ በምድር ይባረካል። ይወልዳል፣ ይከብዳል። የተለመደው ዝምታ። ነፍሳቸውን ይማርና እናትና አባትህ ደዌ አከታትሎ ሳይፈጃቸው ደጋግ ሰዎች ነበሩ። ሳይታክቱ ይታዘዙ ነበር። ለዚያ ነው በአሁኑ ጊዜ ኑሯቸው ገነት የሆነ። ዝም። ደጋግ ልጆች በምድር ብቻ አይደለም፣ በወዲያኛው ዓለም በገነት ከመላእክት ጋር ይኖራሉ። መላእክት በለስላሳ ክንፎቻቸው አዝለው ገነትን ያስጎበኟቸዋል። እዚያ መራብ የለም፣ መጠማት የለም። ተራሮች ሁሉ የሚጥሙ እንጎቻዎች ናቸው። ወንዞች ማርና ወተት ያፈሳሉ። ዝም። ጥሩ ልጅ የማይሆኑ ልጆች ግን ፈጣሪ ይቀጣቸዋል። በምድር ላይ ረሃብተኛና ተቀበዝባዥ ይሆናሉ። አይወሉም፣ አይከብዱም። ክርችም። አንድ ልጅ አያቱን ከርቶ ተሆነ ከሞተ በኋላ እግዚአብሔር በእርጅና ዘመኑ የታወረውን አያትህን ለምን ከዳ ብሎ ይጠይቀዋል። ልጁም የሚመልሱ አይኖረው። ከዚያማ ሲኦል መግባት እጣ ክፍሉ ይሆናል። በሲኦል መብላት የለም፣ መጠጣት የለም፣ ትምህርት ቤት የለም። አያቴ። አቤት። ረስቸው። ምኑን? ትምህርት ቤት። የስፖርት ብር አምጡ ተብለናል። ሌላ ጊዜ ቢሆን ኑሮ ደግሞ የምን ስፖርት ነው ብለው ኩም ያደርጉት ነበር። ዛሬ ግን ሳግ በተቀላቀለበት ድምፅ ምን ያህል ብለው ጠየቁት። እንደተገኘው አምስትም አራትም ሶስት። ሀሳብ ገባቸው። ሁለት ይበቃ ይሆን? እኔ እንጃ፣ ይበቃኝ ይሆናል። ከጥቂት እርምጃዎች በኋላ እማማ ጣንጎት ቤት ደርሰናል አላቸው። አልጠፋህም ማለት ነዋ። ምኑ አያቴ? የእማማ ጣንጎት ቤት ረጋ አይጠፋኝም። ጎሽ በላ፣ አሁን ወደ መጣንበት መልሰኝ። ትንሹ ልጅ አመነታና የመንገዱን አቅጣጫ ቀየረ። ግብአተ መሬት፣ ግብአተ ስጋ። በዚህ ዘመን ቤት መስራት እንጂ ቤት መምታት አይከብድም። ስለዚህ የሚከተለውን እላለሁ። ሌቱ ሲኮበልል ጎህ ይቀዳል። ምን እንደሚቀድብ አይታወቅም። እንደ ጨረቃ ጸዳል፣ የቋንቋ ሚስጥር አያልቅም። ሌቱ ሲኮበልል ሰማይ የአህያ ሆድ ይመስላል ይባላል። ጉድ! የሶስት ሺህ ዘመን ትውልድ አህያን ከፍጡር ያልቆጠረ ሆዷን ከንጋት ቀለም አወዳደረ። ቀጥዬ የምጽፈው ስለ አንድ የቀብር ስነ ስርዓት ነው። አንዳንድ አንባቢዎች ስሜን ጠቅሰው ስለ መቃብር እንጂ ስለ ፍቅር መጻፍ አይችልም ይሉኛል። መልሴ ሐዲስ ዓለማየሁ፣ ሐዲስ ዓለማየሁ ፍቅር እስከ መቃብር አሉ። በፍቅርና በመቃብር መሀል እስከን ለምን ያስገባሉ? ፍቅርና መቃብር አንድ ናቸው።
እርቃን ይወዳሉ እርቃን ያወርዳሉ የሚል ነው ማለዳ ላይ ለቱ ሲኮበድል ጎ ሲቀድ ሰማያ ሀያውድ ሲመስል የድራችን ለፋፍ ይነክተው ድሩ የገዛላቸውን እንኳን ብርድ ጦር የማይበሳውን የጣሊያን ካፖርታቸውን ለብሰው መንደራችንን ቁልቁል ወደሚያያት ዳገት ወጡ ከዚያም ትናንት ማታ ሚስታቸውን ከጨቀጨቁበት የተረፈውን ድምጻቸውን አጠርቃቅመው ማንጠልጠያ አልባ ባሊ በምትመስለው ማይክሮፎን አጠበደሉና የቀበሌው የድር አባላት በሙሉ ጋዜጠኛው ድል ነሳ ነገር የትናንት ስላረፈ ዛሬ ዮሴፍ ተገይታችሁ እንድትቀብሩ ተብላችኋል ብለው ለፈፉ ሁላችንም በማይክሮፎኑ ድምፅ ተነጅሰን የበለጸጉት ሀገሮች እንኳን መልሰው ሊለግሱን ከማይችሉት እንቅልፋችን ተቆራረጥን ጋዜጠኛው ድል ነሳ ብርቱ ሰው ነው በህይወት ዘመኑ ሰፊውን ህዝብ ሲቀሰቅስ ኖረ አሁን ደግሞ በሞቱ የመንደራችንን ሰው ቀሰቀሰው የድራችን ለፋፊ ስራቸውን አከናውነው ከዳገት በመውረድ ላይ ሳሉ የጎረቤት ህፃናት ወደ ትምህርት ቤት ለመሄድ ባጠገባቸው ሲያልፉ ተመለከቱ ህፃናቱ የሀብታም ልጆች ስለነበሩ ከሰውነታቸው የሚበልጥ የምሳቃ በጀርባቸው አዝለው ጠፈርተኛ መስሏል የድራችን ለፋፊ በጣም ትንሽ የምሳቃ ያዘ ብላቴና ከህፃናቱ መካከል አለማየታቸው ከነከናቸው ልጄን የጥላችሁት መጣችሁ ብለው እንዲጠይቁ ማስገደዳቸው ቤቱ ደጃፍ ላይ ቁመን ብንደረው አልሰማ ሲለን ጥለነው መጣን አላደኘው ህፃን ነው ጥሩ አሉ የድራችን ለፋፊ ከዚያ የድሩ ብቻ ንብረት በሆነው ማይክሮፎን ሙስና ሰሩበት ማይክሮፎኑን ዳፋቸው አስጠግተው ልጅ አጥናፉ ትምህርት ቤት ረፍዷል ተነስ ብለው ለፈፉበት ትናንት ማታ በቴሌቪዥን በመንደራችን ይኖር የነበረው የጋዜጠኛ ሞት እንደሚከተለው ተዘግቦ ነበር በኢትዮጵያ ሬዲዮ በረጅም ጊዜ ሲያገለግሉ የቆዩት ጋዜጠኛ ልነሳ ነገሬ ባደረባቸው ህመም በህክምና ሲረዱ ከቆዩ በኋላ ከዚህ ዓለም በሞት ተለይቷል ጋዜጠኛ ልነሳ በለትዳርና የአንድ ሴት ልጅ አባት ነበሩ ያው ሲወርድ ሲዋረድ የመጣ የሞት ዜና አዘጋገብ ነው ባደረባቸው ህመም የሚለው በከረመባቸው ህመም ተብሎ እንኳን አልተሻሻለም አዲስ ነገር የማይናፍቅ የለም እስቲ አስቡት አንድ ምሽት የቴሌቪዥን ዜና አንባቢው የሚከተለውን ቢል በኢትዮጵያ ሬዲዮ ለረጅም ጊዜ ሲያገለግሉ የኖሩት ጋዜጠኛ ድነሳ ነገሬ ባደረባቸው ህመም በህክምና ሲረዱ ከቆዩ በኋላ ስለተሻላቸው ወደ ቤታቸው ተመልሰዋል ጋዜጠኛ ድነሳ ባለትዳርና የአንድ ሴት ልጅ አባት ከሆኑት ጎረቤታቸው ተበድረው ነው የታከሙት ግን እንዲህ አይነት ነገር የለም ስለዚህ እንዲንበል ዘጋቢ እንጂ ሟች በሌሎች መንገድ አያዘግምም የሞት ዘገባ እንጂ ሞት ራሱን አይደግምም ወደ ዮሴፍ የሚሄድ ሚኒባስ ጋቢና ውስጥ ከሾፌሩ ቀጥዬ ቁጭ ብያለሁ ከኔ ቀጥሎ ዮሴፍን አልፎ የሚሄድ ተሳፋሪ ተቀምጧል ሳይቸግረኝ አንድ ልብ ወለድ እያነበብኩ ነበር አጠገቤ ያለው ተሳፋሪ ወደ ጎን እየተገላመጠ በእሱ በኩል ያለውን ገጽ በነጻ ያነባል በልብ ወለዱ ውስጥ ዋናው ገጸ ባህሪ የገጸ ባህሪዋን የውስጥ ሱሪ ለማውለቅ የሚታገልበትን አንቀጽ ላይ ሲደርስ ሚኒባሱ ዮሴፍ ቤተክርስቲያን ላይ ደረሰ መጽሐፌን አጥፌ ለመውረድ ስዘጋጅ ይቅርታ ትንሽ ልትቆይልኝ ትችላለህ አለኝ አጠገብ ያለው ተሳፋሪ ስላሳዘነኝ ራሴን እንደ አትሮኖስ መጽሐፍ መግለጫ አድርጌ ሁለት ፌርማታ ያክል አልፌ ሄድሁለት ወዲያው ግን ከዮሴፍ በጣም መራቄ ሲገባኝ ወደ ተሳፋሪው ዞሬ ይቅርታ ወንድሜ ከዚህ ገጽ በኋላ ወሲብ የለም ምክር ብቻ ነው ስለው ግድ የለም ትንሽ ቆይልኝ አለ ተሳፋሪ ወንድሜ ቀጠሮ ሰዓቴ አልፏል ከፈለክ መጽሐፉን ውሰደው ውረድና አስወርደኝ ብዬ ጮኸ እንዲሁኝ ልውረድ አለኝ ወደ ሱሪ መጋጠሚያ እየጠቆመ ሌላ ሶስት ፌርማታ አልፌ ሄድኩ ወደ ዮሴፍ ስመለስ ጋዜጠኛው የድራችን አባል ተቀብረው ቀባሪዎች ወደ ቤታቸው ተበታትነው ደረሱ አዘኑ ግን የሚሄድበት ቦታ ስላልነበረኝ ሌላ ሟች ለምን አላስቀብርም በማለት እዚያው ቆየሁ ቁጥር ላይ ያን ያክል ነኝ ብቻ በግምት ከሰባት እስከ ሰባት መቶ የሚደርሱ ለቀስተኞች ተሰብስበው የማላውቀውን አስከሬን ይጠብቃሉ ብዙ ለቀስተኞች አስከሬኑ ይመጣል ከተባለበት ሰዓት በጣም ስለገየ በጣም አዝነው ያለቅሱ ነበር ስራ ከመፈታ ብዬ አንደኛው ለቀስተኛ ሟቹ ምን እንዳገኛቸው ጠየቅኳቸው ሟቹ ከመሞቱ ጥቂት ደቂቃዎች አስቀድሞ አገር አማን ነው ብሎ ሳሎኑን ትቶ መኝታ ቤቱ ገብቶ
رأت يبلا قاديت أنا بات تبعهم بيس اللي يدستنا ترتش بولس واجن من يتعب يدرس ستات بلا قبتا قاديت ثا قد دلتشو أبي بقى ماشي لبين بريس ماجو قبل توال تتك ما من بات ما قالوا إني نقرس هوي ماج رأت لما بلعت لك مو قبل تو مني سرق نجارون زيرا ما تناكك سيجبي كتلو يوم عاش سفر يتنو عرات كيلو قالوا سويه تاري أبام بيسلا يتقدر بتش مكينة عرات كيلو هنو رات سبلا ينبرن سوي جنيت تقدر تشارج أني أبن أوكي بتشي أو مجمع مبزان يوم مكينة ميقدر بتو أبام بيسنو بيجينو بتكست تطبقو عسكري لوني عزج مكينة يوم التاجنو عارو يدرو لي كمبر وري أو كلك استني وش مكاكل عند بس بدت لسلا ساعة متى تسوراني وكو يسوي جو التنا وعند وجه يوم سب سب بلاش وسلا عن يواجه دس بلو نياد يا عقد أمي ثمن لسوا سلم ما يجين قد عارف يجاد لو في سافق عندي ساتر يا ليش لبولة دالج يا أتين دانا ببي فكر لين ودالو لا هو مشي مجلسنا توف مشتي مي أزكى جسوج أتدل سلا لساتو ينونجي بونا توك أبر لين لبولة ما ببي ميجب بونا يدلم بلا ورقة تلياوت وجاتون ورقة ساتشو سيلكو لبولد أتانا بمزي قالوا يدرو لي كمان برتوك بلو انقري آسك قتم لامبن قالوا سو جو قوكو تنا تكازي بتكلا قلب بتدمس يبن دين دالة يوانا لك استنيا ودد درو لي كمان بر جورو كاربو يوانا نگر شو كالة يدرو لي كمان بر راسا چون بگرم تکانا كنكو والا مقابر كفاري وچ استيديا لاند تجمعاري قربار كفرو عسكري انو نيزو ايجا متا ينبرو مكينا تقلبتو وشوفير موتوال بمالتنا قلو قدانا انتا كتيه عمبابي هوي كزيبتا چاد دوني صافت لما الساق عيد اللم بوناتو باونو قزيه كبلاتشو قرما بكر يميسك اتوبيا ايج جنيم سلازي يكو ميكنتن منا موسدا عواتم እንዶ ማንዳንዲ ሳስበው ከኮሚኩ ይልቅ ፎቶ አንሹ በፈገግታ ላይ sultaan አለው እስኪ ፈገግ በሉ ቢል ይሳካለታል አላማዬ ከአዲስ አበባ ጎዳናዎች አንዱን ማስቃኘት ነው ስለዚህ እንደ ብዙዎቹ ያገራችን ልቦለዶች ቀኑ ደመናማ ነው ብዬ ልጀምር ቀኑ ደመናማ ነው ብልጭ ድርግም ይላል ሰማዩ በአካባቢው የተተከሉ የመብረቅ መከላከያዎች በፈረቃ መስራት በመጀመራቸው መንገደኛው ሰግቶ ያማተበ ይራመዳል እንደ ልማዴ ከጎዳናው አጠገብ ወደሚገኘው ካፍቴሪያ በረንዳ ሄጄ ቁምሳ አዝዤ መብላት ጀመሩ። በረገራችን ላይ ቁምሳ አዲስ ያማረኛ ቃል ሲሆን ቁርስና ምሳን በመቀላቀል የተፈጠረ ነው። መቼም አመጋገብን ማሸጋሸግ ቃላትን እንደማሸጋሸግ አይቀልም። ያም ሆነ ይህ ከቀኑ 5 ሰዓት ላይ ቁምሳዬን ፓስታ አዝዤ እየበላው ነው። በረንዳ ላይ የምበላበት ምክንያት ውስጥ ቦታ አጥቼ ነው እነ አይደለም በረንዳው ለጎዳናው ስለሚቀርብ በርቼ ማደር መቻሌ ለህብረተሰቡ ለማሳየት ነው አስተናጋጁ ጨበጥ ወሰን ቁምሳዬን እንደጨረስ ወክ አደርግ ጀመረ አስፋልቱ ዳር ጥቂት ሰብሰብ ብለው የቆሙ ሰዎች ስላየው ወደ ነርሱ ሄዱ አንድ ትራፊክ ፖሊስ ያስከሬን ማጓጓዣ መኪና አስቆሞ ከሾፌሩ ጋር ይነታረካል መኪናውን አጅበው የመጡ ለቀስተኞች ትራፊኩ ሾፌሩን እንዲምረው ይለምኑታል ጠጋብዬ ሾፌሩ ጥፋት ምን እንደሆነ ጠየቁ ትርፍ አስከሬን ጭኖ ሲሄድ አይቶት ነው አለኝ አንድ ትንሽ ልጅ ሾፌሩ ግን አስተባበለ ካጃቢዎች መሐከል የነበረ የሟች ዘመድ በልቅሶ ብዛት ድንገት ስለሞተ ደርቤ ጭኛው ነው እንጂ ያስኩት አስከሬን አንድ ነበር ያለ ቢከራከርም ፖሊሱ ሊሰማው አልፈለገም ክርክሩ አልሆን ሲለው ሾፌሩ ልምጥ ጀመረ ወደ ፖሊሱ እየተቀረሰለሰ ገርቦ ጌታዬ ለዛሬ ማረጅ አንድ ቀን ወረታውን መልሳለሁ
በምን ትመልሳለህ አለ ትራፊኩ። ይህን ስራ ሳለቅ ከቤተሰቡ መሀል አንድ ሰው ከሞተ በነጻ አደርሳለሁ። ትንሽ ወረድ እንዳልኩ አንድ ጠና ያለ ለማኝ ቦቲ ጫማውን ተንተርሶ ተኝቷል። ከእግሩ ስር በባርከር የተጻፈ ወረቀት ስላየው ማንበብ ጀምሩ። ማሳሰቢያ ይላል ወረቀቱ። ማሳሰቢያ፣ በኑሮ ውድነት ምክንያት ትንሹ የምጽዋት ሳንቲም ስሙን ይመሆኑን በጊዮርጊስ ስም እገልጻለሁ። ተመጽዋቹ በዚህ ተገርሜ ዝቅ ስል ዘመናዊ ሚዛን ከእንግላንድ የሚል ጽሑፍ ያለበት ሚዛን የታቀፈ ጎረምሳ ዘንድ ደረሱ። አንድ አልፎ ያጅ ጎልማሳ ሳይቸግራቸው ወደ ሚዛኑ መጥተው ከተመዘኑ በኋላ የሚገርም ነው፣ ክፍለ ሀገር ደርሼ ስመጣ በሶስት ኪሎ ቀነስኩ አሉ። መዛኙ ጎረምሳ ቀበል አድርጎ ሽንት ቤት ደርሰው ቢመጡ ደግሞ ከዚያ በላይ ይቀንሳሉ ብሎ ስለመለሰ ተጣሉና ገላገሉ። እኔ ቀጭነቴ ስለሚያስበረግገኝ በቡድን ካልሆነ በቀር ሚዛን ላይ ለመውጣት አልደፍርም። በነገራችን ላይ ክህደትና ቅጥነት ከቤተሰባችን ነው። ታላቅ ወንድሜም በጣም ቀጭን ተዋናይ ነበር። እንዲያውም ቆየት ባለ ተውኔት ላይ የቀዳማዊ ኃይለ ሥላሴን በትር ሆኖ ተጫውቷል። ጎዳናውን ተከትዬ ትንሽ ወረድ እንዳል ሁለት መንታ ሊስትሮች እኔ ጋና እያሉ ጥሪ ያቀረቡልኝ። የኔ ሊስትሮች አለባበስ ይገርመኛል። በበጋ ተቃዋሚው ፓርቲ ያኔ ለምርጫ ቅስቀሳ የበተነውን ቲሸርት ይለብሳሉ። በክረምት ብርዱን ስለማይችሉት ገዢው ፓርቲ የበተነውን ቲሸርት ደረቡበት። ከፖለቲካ ፓርቲዎች ሀሳብ ይልቅ ቲሸርታቸው ኮምፕሮማይዝ ለማድረግ የተመቸ ሳይሆን አይቀርም። ብቻ ነገር ሁሉ ወደ ተሻለ ይለወጣል፣ ማን ያውቃል። አንድ ቀን የፖለቲካ ድርጅቶች መፈክራቸውን በካፖርት ላይ የሚያትሙበት ቀን ይመጣል። እንግዲህ ይህን ሊስትሮች ሌላ ሳምረው በማለት ሲሻኮቱ ሳይ እኔም በተራዬ ኮምፕሮማይዝ ለማድረግ ስለፈለግኩ ቀኝ ጫማዬን ለአንዱ ግራ ጫማዬን ለሌላው በማካፈል አምባትሪ አስቀባው። ጫማዬን በደብሮ ካስቀባው በኋላ እንደ ሸረሪት የጎዳናውን ግድግዳ እየታከኩ መራመድ ጀመሩ። በጎዳናው ግድግዳ ላይ ያልተለጠፈ ወረቀት የለም። የፊልም ማስታወቂያ፣ የክፍት ስራ ማስታወቂያ እና የአፋልጉኝ ማስታወቂያ። አንዳንድ ሰዎች የሳሎናቸው ግድግዳ ሲጣበብ ከቀበሌ ያገኙትን የምስክር ወረቀት ሳይቀር ይለጥፋሉ። በእውነቱ አዲስ አበባ ውስጥ የማይለጥፍ ስራ ቢኖር ለጣፊነት ነው። አብዝተው ከሚለጠፉት ማስታወቂያዎች ዋናው አፋልጉኝ ነው። በዚህ ረገድ አዲስ አበባ በአንድ አቅጣጫ ከቤርሙዳ ትሪያንግል ጋር ሳትጓሰን አትቀርም። አንዱ የአፋልጉኝ ማስታወቂያ እንዲህ ይላል። አፋልጉኝ፣ በምስሉ ላይ የምትመለከቱት ልጃችን ተሰማ ናፍጣ ለመግዛት ጠዋት እንደወጣ ይኸው እስካሁን አልተመለሰም። ያገኘው ሰው ወረፋው ከበዛበት ተውና ነገ ይደርሳል ብሎ ቢነግርልን ወረታውን እንከፍላለን። ወላጆቹ ከዚህ ማሳሰቢያ አጠገብ የግጥም ውድድር ማስታወቂያ አገኘሁ። በግጥሙ አንደኛ የወጣ የ2000 ብር ተሸላሚ ይሆናል ይላል። ወዲያው በግማሽ ልቤ የምጽፈውን ግጥም፣ በግማሽ ልቤ ደግሞ በ2000 ብር ምን እንደማደርግበት ማሰብ ጀምሩ። ትንሽ ዝቅ ስል ግን ይህንን ውድድር መወዳደር የሚችሉት 18ና ከዚያ በታች በሆነ እድሜ የሚገኙ ወጣቶች ብቻ ናቸው ብሎ ቅስሜን ሰበረው። ይገርማል። የ18 ዓመት ወጣት እያለሁ በውድድር አንደኛ ወጣ ነበር። 2000 ብር ተሸልሜ ግን አላውቅም። እውነት ለመናገር ያኔ 2000 የህዝብ ቁጥር እንጂ የገንዘብ መጠን መሆን አልጀመረም ነበር። አንድ ጊዜ አንደኛ እንደወጣው የክብር እንግዳው በተሰበሰበ ህዝብ መሀል አስጎንብሰው እጄን ጨምድደው ከጨበጡኝ በኋላ ከርደድ ያለ ሰርተፊኬት ሰጡኝ። ያንን ወደ ቤት ይዤ ብሄድ ሰራተኛችን ተቀብላ የሰዓት ማራገቢያ አደረገችው። ከዚያን ጊዜ ጀምሮ ከእያንዳንዱ የበሰለ ምግብ ጀርባ የኔ ግጥም እንዳለ ይሰማኝ ጀመረ። ስለ ጽሁፍ ዳቦ ባይሆንም ዳቦ ማብሰል እንደሚችል ያኔ ገባኝ። እንግዲህ የግጥም አወዳዳሪዎች 29 እስኪሞላ ጠብቀው ሰርተፊኬቱን ትተው 2000 ብር መሸለም ጀመሩ ማለት ነው። መብታቸው ነው። እንኪያስ እኔም 18 ዓመት ላይ መቆይም መብቴ ነው። እድሜያችን በጊዜ ረጅ ቢሆንም የልደት ካርዳችን በኪሳችን ውስጥ መሆኑ ያጽናናናል። በእርሱ ላይ መጨመርም ሆነ መቀነስ መብታችን ነው። መቼም በውድድሩ አንደኛ ቦታ አወዳዳሪዎች ለምስክርነት አሮጊቷን የመንደራችን አዋላጅ እንደማይጥሯቸው የታወቁ ነው። እንግዲህ በዚህ አይነት የ18 ዓመት ወጣት እንደሆኑ ራሴን ካሳመንኩ በኋላ ግጥሙ የሚላክበትን አድራሻ ለመመዝገብ ወደ ማስታወቂያው ብመለስ አጣሁት። ዞር ብል አንድ ጎረምሳ
ልጁ የካራቲ ሰልጣኞች መረቃ ባለ የሚል ማስተዋቂያ ሲደርብበት አየሁ። በጣም ከመናደድ የተነሳ ጎረምሳውን በቃሪያ ጥፊ ልወረውረው ፈለኩ። ግን ከተመራቂዎች አንዱ ሊሆን እንደሚችል በመገመት ተውኩት። በትካዜ ተውጭ ወረድ ስል አንድ ሌላ የኔ ቢጤ አጋጠመኝ። ለማኙ እግራቸው ስር ፎቶግራፍ ደርድረው ከሚለምኑት ወገን ነው። ኤግዚቢሽን ይመስል እጄን ወደ ኋላ አጣምሬ ፎቶዎችን ማየት ጀምሩ። አንደኛው ፎቶ ትልቅ ሲሆን የሶስት ታዋቂ ሰዎችን ምስል ይዟል። ከግራ ወደ ቀኝ ስመለከት አበበ ቢቂላ፣ ይርነቃቸው ተሰማና ሰለሞን ተሰማ መሆናቸው ገባኝ። በጣም ገርሞኝ አንተ የት አለህ ስል ጠየቅኩት። እኔ ፎቶ አንሺ ብለኝ አለኝ ሳቅ እየተናነቀ። በጣም ስላሳዘነኝ መጸወትኩት። አንድ ብር ሰጠሁትና 95 ሳንቲም ተቀበልኩት። ብዙ አልተራመድኩም። ሌላ ለማኝ። ይህ ደግሞ ለማኝ ከመሆኑ በፊት የእሳት አደጋ መኪና ሾፌር ነበር። አንድ ቀን ለስራ ተጠርቶ በመብረር ላይ እያለ መኪናውን አቁሞ ለአንዲት ቆንጆ ሴት ሊፍት በመስጠቱ ተባረረ። አሁን ከፊቱ ብዙ ብርና ሳንቲም ተቆልሏል። ስለዚህ ካልኩሌተር መጽቼው ጉዞዬን ቀጠልኩ። ጎዳናውን ተከትዬ ትንሽ እንደተራመድኩ በቆሎ ጠብሰው የሚሸጡ ሴቶች የሚቀመጡበት ቦታ ደረሱ። አንድ በቆሎ 2 ብር ስለገባ ተመጋቢዎች በቡድን አንድ የተጠበሰ እሸት ይገዙና ፈልፍለው በቁጥር ይካፈላሉ። 2 በቆሎ የገዛ ሸማች ለሸራ ጫማ ማጠቢያ የሚያገለግል ቆረቆንዳ በነፃ ይመረቅለታል። አንድ በእድሜ ገፋ ያሉ ሰውዬ ከበቆሎ ጠባሾች አጠገብ ቆመው እንደሚከተለው አማረሩ። እኔ መቼም በቆሎ አልገዛም። ምን ሊያደርግልኝ እገዛዋለሁ? እንዴ የድሮ በቆሎና የዘንድሮ በቆሎ አንድ ነው እንዴ? ድሮ አንድ በቆሎ አንጠልጥሮ የሚሄድ ሰው አረንጓዴ አውራ ዶሮ አንጠልጥሮ የሚሄድ ይመስል ነበር። ዛሬ በቆሎ እጅ ከመቅጠኑ የተነሳ በቆሎው በሽፋኑ አንጠልጥሮ የሚሄድ ሰው ካሮት በቁንጮ ያንጠለጠለ ያህል ክብደት አይሰማውም። እውነቴን ነው። የጥንቱ በቆሎ ፍሬው ተመተለቁ ቁጥሩም እጅግ ተመበርከቱ የተነሳ በቆሎ የገዛ ሰው ፈልፋይ ለመቅጠር ይገደድ ነበር። ዛሬ ግን በቆሎ ፍሬው እጅግ ደቆ እና ረቆ ከቆረን ቆንዳው ለማላቀቅ ስቴኪን ይፈልጋል እንደ ድድ። አዎ ድምፁስ ቢሆን ወንድሜ እስኪ ንገረኝ፣ የድሮ በቆሎ ድምፅና የአሁኑ አንድ ነው እንዴ? የጥንቱ በቆሎ ሲጠበስ ጧ ጧ ጧ፣ ደሽ ደሽ፣ ድው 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 ስለሚል ጠባሾች ማራገቢያ የያዙ ጅራፍ ለመለየት ይቸግር ነበር። ዛሬ ግን በቆሎ እንደ ሽጉጥ ሳይለንሰር የተገመጠመለት ይመስል ጭጭ ብሎ ተጥዶ ጭጭ ብሎ ይበስላል። በእውነቱ ከጥንቱ ያልተለወጠ ነገር ቢኖር ምድጃው ብቻ ነው። ስለዚህ እኔ በቆሎ መግዛቴን ትቼ ሽልንጀን ከፍዬ በዝናብ የረጠበ ካፖርቴን አስሞቃለሁ። ይህን ሰምቼ ቀሪውን ጎዳና ተከትዬ ትንሽ ወረድላለሁ። ትዕይንቱ እንዳይሰለቸኝ በመሃሉ ዞር እያልሁ የሴቶችን ማዕከላዊ ዳሌ እመለከታለሁ። ለምን እንደሆነ እንጃ የሰው ልጅ ኑሮና የሴቶች ዳሌ ካለፈ በኋላ ዞረው ሲያዩት የበለጠ ያምራል። እኔ ብቻ ሳልሆን መላው የአዲስ አበባ ወንድ አንገቱ በፈቀደለት መጠን እየዞረ እንደሚያይ የታወቀ ነው። አንዳንዱማ በማሳጅ ቤት ተማምኖ ወለም ሲለው ዞሮ ያያል። ከሴቶች ዳሌ የተረፈውን አይነት ስመልሰው መንገዱ በመለሰኛ ገበያ ተሞልቶ አገኘሁት። ብርጭቆ እንዳልሰብር እየተጠነቀቁ መራመድ ጀመርሁ። የዱብ እዳ ነጋዴዎች በአንድ አይናቸው ሸማቹን እየጠበቁ በሌላ አይናቸው ከፖሊስ እየተጠነቀቁ ልዩ ልዩ እቃዎች በቅናሽ እያሉ ይጮሃሉ። አቤት በመንገድ የሚሸጠው እቃ ብዛቱ! አንዳንዴ ሳስበው ከቤታችን ይልቅ እቃ ቤታችን የሚተልቅ ይመስለኛል። እንዲያውም ከተማ የሚለው ቃል ኮተትማ ከሚለው ቃል የመጣ እንደሆነ አስባለሁ። በገጠሬውና በከተሜው መካከል ያለው ትልቅ ልዩነት ከተሜዎች ብዙ እቃ አጋባሾች መሆናቸው ነው። ገጠሬ ብዙ እቃ የማይገዛበት ምክንያት ከከተሜው ያነሰ ፍላጎት ስላለው አይመስለኝም። ይልቁንስ ከከተሜው የተሰወረ ምስጢር ስለተገለጠለት ይመስለኛል። ይህ ምስጢር የመቀያየር ሕግ ወይም ሜታሞርፎሲስ ይባላል። በሜታሞርፎሲስ ሕግ መሰረት ተቀያያሪ እንጂ አላቂ እቃ የለም። ለምሳሌ በገጠር የፋንታ ጠርሙስ ጠዋት ፋንታ ይጠጣበታል፣ ከሰዓት ላይ ሽንኩርት ወይም ድንች ይሰለቅበታል፣ ማታ የላምባቃ ሆኖ መብራት ይበራበታል።
መቼም በገጠር ሰው እንጂ ጠርሙስ አይሰበርም። ተስቶት ከጣት ካመለጠ እንኳን የሚወድቀው በሳር ጉዝጓዝ ላይ ወይም በአፈር ወለል ላይ ስለሚሆን ይነሳል። ከተሜው ግን መስበሪያውን በጡብ ገንብቶ ወለል ብሎ ይጠራዋል። ደግሞአለው በገጠር ጠርሙስ አይሰበርም። ፈርዶበት ከተሰበረ እንኳን ስባሪው የብላቴኖች ራስ መላጫ ወይም የጥፍር መቁረጫ ይሆናል። ስለዚህ በገጠር ሁለገብ የሚለው ቅጽል የቃንጂ የሰው አይደለም። ባንዱ ብዙ ስለሚሰራ ገጠሬ ብዙ ኮተት የለውም። ይህን እያሰብኩ ሳለ የግራ ጡት ማስያዣ ለብቻው ብር 5 የሚል ጩኸት አናጠልኝ። እናም በከተሜነቴ እኔም ለመሸመት ስለፈለግኩ መነጽር ወደሚሸጥ ወጣት ተጠግቼ አንዱን ጠቁሜ ስንት ነው አልኩኝ። 15 ብር ውሰደው አለኝ። መነጽሩን አይኔ ላይ ስሰከው በስባ ማርክ አንቶኒዮን መሰልህ ካላምንከው ራስየው ብሎ ከቦርሳው ውስጥ ክብ መስታወት አውጥቶ ፊቴ ላይ ደቀነልኝ። እውነትም ፊቴን ሳ አብሮብኛል። ግን ማርክ አንቶኒዮን ትመስላለህ ያለኝ ማርክ ሞሪሰንን ለማለት እንደሆነ ገባኝ። በመጨረሻ 40 ደቂቃ ያህል ከተከራከሩ በኋላ መነጽሩን ትቼ መስታወቱን ገዝቼ ጉዞዬን ቀጠልኩ። ጎዳናዬን ያሳረግኩት በተመጣጣኝ ዋጋ የውሃ ሽንት አገልግሎት እንሰጣለን በሚል ኃላፊነቱ የተወሰነ የግል ኮንቴይነር ነው። በኮንቴይነሩ በር ላይ ባለቤትየው ቁጭ ብሎ አልፎያጅ ባለሽንቶችን ትኬት እየቆረጠ ያስተናግዳል። ጠጋልሁና በምን መንገድ ነው የምታስከፍለው ስል ጠየቅኩት። ያው እንደ ኢንተርኔት ነው፣ የምትገባበትና የምትወጣበት ደቂቃ ይያዛል አለኝ። እንዴት ነው ያዋጣል አልኩት። አይ ተወኝ ባክ በሚል ምልክት እጁን አወናጨፈ። ምን ነው አይ ሰው እንደ ድሮ ይሸና መስሎሃል? የለም በአገር ማለት ነው ወንድሜ። ድሮ ትዝ ይለኛል ሽንታችን የሚወስድበት ጊዜ እጅግ ከመርዘሙ የተነሳ በቋሚያ ተደግፈን ነበር የምንሸና። ዛሬ ምን ሽንት አለ? ዛሬ እኮ ሰው የሱሪው ዚፕ መስራት አለመስራቱን ለማረጋገጥ የሚገባ ነው ይመስል። አመዝግ እየተፈራረቁ በነገሱበት ዘመን ንጉሥ አሊጋዝም የድርሻቸውን ገዙ። በዘመናቸውም ብዙ ኩይና ሰናይ ክስተቶች ታዩ። እኔ ትሁት ጻፊ ትእዛዛቸው ከሰማሁትና ካየሁት መካከል የመረጡትን ተረኩ። በዚያን ዘመንም አገራችን በድርቅ ተመታች። የሰማይ ግት ነጠፈ፣ መሬት ፍሬ ነፈገች፣ ሕይወት ያለ ፍሬ ያለ ቅጠል ቆመች። አልጋዎች ቃሬዛ ሆኑ። ግርማዊ ጃንሆይም መፍትሄ ፍለጋ ሊቃውንትን በአዋጅ ጠርተው በየዕለቱ ጉባኤ ያደርጉ ጀመር። በዘመኑም ሰዎችን የሚያሰባስባቸው ጉባኤና ቀብር ሆነ። ከዕለታት በአንዱ ቀን የተመረጡ ሊቃውንት የንጉሡን አዳራሽ ሞልተውት ነበር። ግርማዊ ጃንሆይ የፀሐይ ሽራፊ በመሰለ ዙፋናቸው ላይ ተቀምጠው ተደምጦ በማይጠገብ ድምፃቸው ይናገሩ ጀመር። ወገኖቼ ሊቃውንት ጠቢባን፣ እንደምታዩት በአገራችን በየጊዜው አስፈሪ መዓት እየተላከብን ነው። የዚህ ምክንያት ምንድን ነው? ራብን እንዳይመለስ አድርገን ለማባረር በምን አኳን መስራት አለብን? ይህ የሕይወት የህልውና ጉዳይ ነው። እስካሁን 12 ጊዜ ተሰብስበናል፣ 12 ጊዜ ሊቃውንት። ዛሬ ግን ጉዳዩ እልባት ማግኘት አለበት። ይህን ጥያቄ ሳንመልስ ከዚህ አዳራሽ ንቅንቅ ማለት አንችልም። ሊቃውንት ናችሁ፣ መላችሁን ወዲህ በሉ። ጸጥታ የእያንዳንዱን አንደበት ሸበበው። በሏ ሊቃውንት፣ የምን መለጎም ነው ከማለታቸው ከፊት ከተኮለኮሉት አንዱ ተነሳ። ወገቡን ቆልምሞ እጅ ነስቶ ሲያበቃ ጃንሆይ እኔ ብሎ ሊቀጥል ሲል ድምጡ በፍርሃት ደከመበት።
ጃንሆይ ለማበረታታት ራሳቸውን ሲወዘውዙለት ብሎ ጉሮሮን አጽድቶ ገባበት። እሺ እንግዲህ እኔ ነጋድራ ሴትም ጌታ ነው ስሜ። የእናቴና የእናቴ ዘመዶች መሸሻ ብለው ይጠሩኛል። ወላጅ አባቴ ዋልድባ ተመግባቱ ፊት የፍጻሜ መንግስት ተክለ ጊዮርጊስ አማካሪ ነበር። የእሱ ታናሽ ወንድም ደግሞ የሊቃውንቱ ዝምታ ወደ ጉሩ ምታ ተለወጠ። እንግዲህ ስለ ራሴ እንታልሁ ወደ ዋናው ሀሳብ ይገባለሁ። እንግዲህ ተዚህ ቀደም በእርስዎና በአባቶቻችን ፈቃድ ለንግድ በተለያዩ ሀገሮች ተመላልሻለሁ። ለመሆኑ የተሄዳል የሚለይታለ? የሄድሁባቸው ሀገሮች የሚከተሉት ናቸው። ከአምስት ዓመት በፊት ሰማይን የሚታቀቁ ዓለምን የማረኩ ቢራሚዶች ባሉባት ግብጽ ነበርሁ። ከዚያም ማስከትዬ የነውጠኛው እስክንድር አገር በሆነችው መቄዶንያ ከራርሜ ወደ ፋርስ ተሻገሩ። ተፋርስ ወደ ኑቢያ፣ ተኑቢያም ማነ ነጋድራስ አሉ ጃንሆይ ትዕግስታቸው አልቆ። ነጋድራስ ነው ያልከኝ? አዎ ነጋድራስ። እኛ እዚህ የወርቅ ጊዜያችንን እንቆጥበን የምንሰበሰበው ያንተን የዙረት ታሪክ ለማዳመጥ አይደለም። እኛ ያስጨነቀን ጉዳይ ራብ ነው። በራብ ጉዳይ ላይ መላ ካለ መላ ነው ዲበል፣ አለበለዚያ ለአሁኑ ይቅር ብለናል፣ ወደ ጥግ ተመለስ። ጃንሆይ አለ ነጋድራስ የወረዛ ግንባሩን ባይበሉባው እየፈተገ፣ እንግዲህ መንገዴን ስቼ ንግግሬ እንደ ባልቴት አስረዝሜ ተሆነ በእውነቱ ግሳጼ የሚገባኝ ግምሰው ነኝ። በእውነቱ እኔ ያን ትልልቅ አገሮች መጥቀሴ ለከንቱ ውዳሴ ብዬ አልነበርም። ዘላንነት ዕጣ ፈንታ እንጂ ክብር እንዳልሆነ አውቃለሁ። ይህን ስል ጉዳዩን ረስቼ ሳይሆን በእኚህ አገሮች በነበርኩበት ጊዜ የቀሰምኩትን ጥበብ ለማካፈል አስቤ ነው። በጃንሆይ ፊት ላይ ወገግታ ታየ። እንዲህ አትለኝም አሉ በደስታ በተቃኘ ድምፅ። እንግዲህ እንዲህ ያለውን ሊቅ ነው በመብራት ስንፈልግ የቆየን። በርስት የምታውቀውን ንገረን። ጃንሆይ ሺህ ዓመት ይንገሱ። እንደገና ታጥፎ እጅ ነሳ። እንግዲህ አስቀድሜ ወንዞቻችን ስለምን አገር ያቋርጠው እንደሚነግሩ ገልጣለሁ። ለጥቄ እንዴት አድርገን አናሳ ወንዞቻችንን መገደብ እንደምንችል አብራራለሁ። ያንን አንድ ባንድ ታስረዳው በኋላ መስኖ በምን አኳን እንደምናበጅና ሌላ ጉርምርምታ ከሊቃውንት መጣ። ምን ሆናችኋል? አሉ ጃንሆይ። መሪ ጌታ ስነ ኢየሱስ ምንድን ነው ነገሩ? ቅር ያለ ትመስላለህ። በገፈጅ የሚያክል አዳፋ ጥምጣ ማናታቸው ላይ የደፉት መርጌታ ስነ ኢየሱስ ብድግ ብለው እጅ ነሱ። ከዚያም ጣዝማ ያበጀችው ሽንኩር በመሰለው አንድ አይናቸው ጃንሆይን ሽቅብ እየተመለከቱ እኔ እንኳ ቅር ያለኝ የነጋድራስ ነይ ባዩ የቋንቋ አጠቃቀም ነው ከማለታቸው፣ እንዴት ጃንሆይ ተቀበሏቸው። እንዴት ማለት ጥሩ ነው ሊቁ አባታችን ጃንሆይ አሉ መርጌታ። ወንድሜ ነጋድራስ አውቆ በድፍረት ይሁን ሳያውቅ በስተት እንጃ የታፈረውንና የተከበረውን ቋንቋችንን እዚህ ዘነጣጥለው ባይ እንባ የመጣ ሆድ ባሰኝ፣ ቁጭት ልቤን መዘመዘው አላስችል አለኝ። እንደ ማልቀስ ቃጣቸው። በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አለን፣ ዝም አልነው። እሱ ግን ይህንን ሳያርም ሌላ ገደፈ። ቀጥዬ ማለት ሲገባው ለጥቄ ብሎ ተናገረ። በዚህ መቼ አብቅቶ መስኖ ለመጥለፍል ብሎ መስኖ ማበጀት ብሎ አረፈ። እንግዲህ ይህንን ዝም ብሎ ማለፍ እንደምን ይቻላል? ግራ ቀኙን በአይናቸው ገመገሙት። ዝምታውን አበጅህ በሚል ተረጎሙት። ጃንሆይ አሳምረው እንደሚያውቁት የህዝብ አንድነት መሰረት ቋንቋ ነው። የስናውር ስልጣኔ የፈራረሰችው በቋንቋ ቀየጣ ምህኛት ነው። የቋንቋ ቅየጣስ ሰዋሰውን ባልባሌ ሁኔታ ተመጠቀም የሚመጣ አይደለምን? መቼም የቋንቋ ሊቅ ለመሆን የግድ የሰዋሰው ጥበብ መማር አለብን እያልሁ አይደለም። አስተዋይ አድማጭ ለሆነ ቢያንስ የጃንሆይን ንግግር ለሁለት ሰዓት ያህል ማደመጥ የተባ አንደበተኛ አያረግም? አያረግም ወይ ሊቃውንት? እስቲ ሁንልህ በሚል ምልክት ሊቃውንት ራሳቸውን ወዘወዙ። ስለዚህ እንደኔ የቋንቋ ችግር አለብን።
ይህን የቋንቋ ችግር ታልፈታን እንደ ሰባባ ቢሎ እንደምንፈታ ጥርጥር የለው። አሉና ጃን ሆይ ራሳቸውን ናጡ። ማነህ ነጋድራስ? ነጋድራስ ነው ያልከኝ? አሁን ነጋድራስ ተቀመጥ እስቲ። ለካ ነጋድራስ ያንን ሁሉ በትር የተቀበለው በቁሙ ነው። እስቲ መርጌታ ቢቀመጡ። ለነገሩ እኔም በቋንቋችን ውስጥ ያለው ጉድለት ጉዳይ ሲከነክነኝ ነው የቆየ። መርጌታ እንዳሉት የቋንቋ ችግር ጊዜ የሚሰጠው አይደለም። የቋንቋችን ችግር ተየት የመነጨ ነው? በምን ሳኳ ሊታረም ይችላል? ሊቃውንት በሞሉባት ሀገር ይህን ሳንመልስ ተዚህ አዳራሽ ብንወጣ የሚያፍረው መከረኛው ህዝባችን። በሏ ሊቃውንት። መርጌታ ተርሶ ልጀምር መሰል። ጥሩ እንግዲህ አሉ መርጌታ። በእርግጥ በዚህ ጉዳይ ላይ በደንብ ባውጠነጥን ብዙ በተናገሩ። ይሁን እንጂ አሁንም ቢሆን የቋንቋን ችግር የምንፈታው እንደ ተክለ አልፋ ያሉትን የሰዋሰው መምህራን ከፍልሰት ስንታደግ ነው ባይ ነኝ። ተክለ አልፋ ምን ሆነ? አይ ጃን ሆይ ከሚያስተምርበት ደብር አሳደዱት እኮ። ተክለ አልፋን? እንዴት ያለው ሊቅ ጃን ሆይ እኮ። ለምን? ምን አውቃለሁ ጃን ሆይ፣ ምኛቱማ ዝምታ ነው ነው አሉ ጃን ሆይ ነገር በገባው ሰው ቋንቋ። ለነገሩስ የሊቃውንትን የፍልሰት ወሬ ታንድም ሁለት ጊዜ መስማቴን እኔም አልሸሽግም። ጉዳዩ እንዲህ ስር የሰደደ መሆኑን ግን አሁን ነው የተገለጠልኝ። መቼም የጅሎች ሁሉ በኩርት አልሆን በቀር በነግና ቆየዋለን ብዬ አላስብም። ሊቃውንታችን የሚፈልሱበት መኛት ምንድን ነው? ማን ነው የሚያፈልሳቸው? ነገሩን ተስር መሰረቱ ለማድረግ ምን ማድረግ ይገባናል? መልሱልኝ ሊቃውንት። ጃን ሆይ አሉ መርጌታ፣ በእኛ አገር ጠቢብ መሆን አብሪትን መሆን ማለት ነው። አብሪትን ከሌሎች ትሎች የሚለየው ገላው እንደ ፍም ማብራቱ ነው። ታዲያ ብላቴኖች በጨለማ ሲያበራ ሲያዩት በገዛ ብርሃኑ ተመርተው ይመጡና አንስተው ይጨፈልቁታል። ለጠላቶቹ መንገድ ከማሳየት አልፎ የገዛ ብርሃኑ ለምንም አይጠቅመውም። ጃን ሆይ ተክለ አልፋ የተባረረው ንዋየ ቅዱሳት መዝብሮ ነው። ጃን ሆይ አለ አንድ ከግራ ጥግት ወሩር የመጣ ሸካራ ድምፅ። ምን? ጃን ሆይ ገነፈሉ። ጃን ሆይ በደካማው ስጋዬና በጠልጣለዋ ነፍሴ እምላለሁ፣ ተክለ አልፋ የሳር ውስጥ እባብ ነው። የሥነ ፍጥረትን መጽሐፍ ሸሽጎ ሊወጣ ሲል እኮ ነው ለቀም ያደረግ ነው እኮ። ተክለ አልፋ ማን ያምናል? ጃን ሆይ ጥና ህያው ሞተልሽ አሉ ጃን ሆይ ተስፋ መቁረጥ በቃኘው ድምፅ። አልቀናል በሉኛ። እንግዲህ ንዋየ ቅድሳቱ ተዘርፈው ከወጡ ምን ቀረን? እኛ ሳለን ወይ? ህልውናችንን እኮ ነው የመዘበሩት። እኛስ እንግዲህ ማን ተብለን ልንጠራ ነው? በምን በኩል ኢትዮጵያውያንን እንበል? ጎበዝ፣ እዚህ ላይማ የዋዛ የለም። ተቀመጥ መርጌታ። በሉ ሊቃውንት ይህን ጉዳይ መልሱልኝ። ይህንን ሳንፈታ ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል። በሉ እጅ ምሁራን። እዚህ ላይ ኩሌቶች ሊቃውንት አዛጉ፣ አንጎላጁ። ይህን ነው ከኋላ ከተቀመጡት አረጋውያን ሊቃውንት መካከል አንደኛው የተነሱ። እኒህ ሊቅ እድሜም ጥበብም የጠገቡ እንደሆነ ስለተመሰከረላቸው ሲነሱ ዓይን ሁሉ ወደ እሳቸው መጣ። ግርማዊነትዎ ፍቃድዎ ከሆነ ብናገር። ቀጥሉ አሉ ጃን ሆይ። የተከበሩ ጃን ሆይ አሉ የአቡነ ገብርኤል የመሰለ ረዥም ጺማቸውን እየላጉ፣ አያሌ አያላን በሀገሬ ላይ ተፈራርቀው ሲነግሱ አይቻለሁ። በዚህ ችፍኝ በማትሞላ እድሜ የብዙዎች አማካሪ የመሆን እድልም አጋጥሞኛል። እኔ እንደታሰብኩት ከድርቅና ከቸነፈር በላይ ይችን አገር ያደቀቃት ጉባኤ ነው። ጉባኤ ምን አተረፈልን? ተሰብስበን እንወጥናለን፣ ወጥነን እንበተናለን።
ስለዚህ ከሁሉ አስቀድሞ የዚህ ጉዳይ ቢታይ ደግ ነው ባይነኝ። ጃንሆይ ለጊዜው ምንም አላሉ። አርምሟቸው ግን ጊዜ አልፈጀም። አይ ጉድ አሉ በመዳፋቸው ጭናቸውን እየጠበጠቡ። አይ ጉድ እንዲልቅልቃችንን ነገሩን እንጂ ነገሩ ሳገሩ በጠቢብ እንደማይታማ አውቃለሁ። ግና በእድሜ ያልተፈተነ ጥበብ የገደል ማሚት ወረው። ለመናገርማ ብዙ ሲናገሩ ቆይተው የለምን? እንዲህን ስራይን የታደሉ ብስሊት ግን ተሰውሮብን የነበረውን ጥበብ ገላለጡት። ልክ ነው። ትልቁ የእኛ የራስ ምታት ጉባኤ ነው። ጉባኤያችን ለምን ፍሬ አጣ? እንዴት ፍሬ ይኑረው? ይህን ነው መነጋገር። ይህንን ተነጋግረን ታልፈታን ከዚህ ጉባኤ ንቅንቅ አንል። ለቃበሩ እንጂ ለቃውንት ተፈጸመ ዝንቱ መጽሐፍ። ጉባኤው ግን ቀጠለ። ከሁሉም በፊት እኔና ኢትዮጵያ ኢትዮጵያ የሰው ልጅን በማብቀል ከዓለም የመጀመሪያዋ ናት። ክርስትናን እስልምናን የራሻ ልቦለድ በመቀበል የመጀመሪያው አፍሪካዊ ሀገር ናት። ኢትዮጵያ የመጀመሪያው የሚለውን ቅጽል ደጋግመው የመጠቀም ሱስ ያለባቸው ዜጎች ያሏት የመጀመሪያው ሀገር ናት። እኔስ ከቤተሰባችን ሁለተኛው ልጅ ነኝ። ከቤተሰባችን ሁለተኛው ልጅ በመሆን የመጀመሪያው ነኝ ማለት ነው። በመንደራችን ታሪክ ውስጥ በአራት ዓመት እድሜው በጋዜጣ ላይ ታሪኩ የተጻፈለት የመጀመሪያው ሰው እኔ መሆኔንስ የምናውቀው ስንቶቻችን ነን? አባቴም ስለ ልጁ በመጽሐፍ ከመንደራችን የመጀመሪያው ሆነ። አባቴ ስለ እኔ የጻፈውና በጋዜጣ ላይ የወጣው የሚከተለው ነው። ያፋልጉኝ ማስታወቂያ። ልጄ በእውቀቱ ከሁለት ቀን በፊት ትምህርት ቤት ሊሄድ ብሎ እንደወጣ ሳይመለስ ቀርቷል። የልጄ መልክ እዚህ ፎቶግራፍ ላይ የምታዩትን ምስል ሊመስል ምንም አልቀረው። በእርግጥ ፎቶ የእሱ አይደለም፣ የታናሽ ወንድሙ ነው። ግን ያፋልጉኝ ማስታወቂያን ያለ ፎቶ ከማውጣት በአይነ ውሃ የሚቀራረብ ምስል ፈልጎ ማውጣት ይቀላል ብዬ ነው። ከፎቶ በተጨማሪ ሌሎች አይነ ገብ የሆኑ ምልክቶች አሉት። ጀርባው ላይ የአለንጋ ምልክት አለበት። በተጨማሪ ባለ 16 ሉክ ደብተር ይዟል። ደብተሩ ቀን ቀን አራት የትምህርት አይነቶችና አብቃቅቶ ይጽፍበታል። ማታ ማታ እኔና እናቱ ከገበያ የሚገዙ የሸቀጥ ዝርዝሮችን እንጽፍበታለን። እንግዲህ እኔ መሰለው ውዱ ልጄ ከቤት እንደወጣ አልተመለሰም። ያገኘው ሰው ቤት ወስዶ በጉድ ይፈቻ ቢያሳድግልኝ ወረታውን እከፍላለሁ። አባቱ በመጀመሪያ እግዚአብሔር የኢትዮጵያን ሰማይና የኢትዮጵያን ምድር ፈጠረ። ከጤፍና ከበርበሬ በቀር በመቤቱ አንዳች አልነበረበት። እግዚአብሔርም መጭላ ለምነቶ ብርሃን ይሆን አለ። ከዛ ጊዜ ጀምሮ ለመብራት ኃይል እንከፍላለን። እግዚአብሔር አስቀድሞ በሬም ፈጠረ። ለቅቅል፣ ለክትፎ፣ ለጥብስ የሚሆን ስጋንም በየአቅጣጫው መረገበት። ፈጣሪ የስጋ ጣምን፣ በሬ የስጋ ጦምን ፈጠሩ። እግዚአብሔር ከፊደላት መካከል ፍን ብድግ አድርጎ ፍሪዳን ሲፈጥር፣ በሬም ከቃላት መካከል ፍን አንስቶ ፍልሰታን ፈጠረ። ቀጥሎ እግዚአብሔር ውሃን እንደ ገመድ ጭኑ ላይ ፈጥሮ አባይን ፈጠረ። አባይም ለግብፃውያን ምሳ፣ ለኢትዮጵያን ምሳሌ ሆነ። አባይን ያላየ ምንጭ አመሰግናል፣ አባይን በጭልፋ ወዘተ። ከዚያም እግዚአብሔር ወደ ኢትዮጵያ ስምጥ ሸለቆ በመውረድ ሰውን ከአፈር ሰራው። ሰው ከአፈር ለመሰራቱ ምስክርነቱ ከጆሮ እፍ ሙሉ ኩክ መውጣቱ። አዳም እና ሔዋን ጫት ተፈቅዶላቸው የእውቀትን ዛፍ ቅጠል በመቃማቸው ተባረሩ፣ አይናቸውን ገለጡ። እነ ወርቃናቸውም መሆናቸውን ሲያውቁ ሻወር ወሰዱ። በጊዜው የቻይናም ሆነ የቻይና ጅንስ አልነበሩምና አዳም ለሔዋን ቅጣል ሰፍቶ አለበሳት። እግዚአብሔርም ረገማቸው። ጥረህ ግራህ ብላ ልልህም ጥረህ ግረህ ጡም፣ ሲቸግርህ በጦትና በወሬ ሲደላህ በውስኪና በበርበሬ ተቃጥለሙት፣ ከክብ እንጀራ ከክብ መከራ አትሻገር ብሎ ረገማቸው። የኢትዮጵያ ታሪክ የሚጀምረው ከዚህ ግድም ይመስለኛል።
ሁላችንም እንደምናውቀው ኢትዮጵያ የምትገኘው በአፍሪካ ቀንድ ነው። ከአገሮች ሁሉ ኢትዮጵያን ቀንድ ላይ መሰካታቸው ግፍ አይደለም እንጃ? እኔ ተራኪ እንጂ ተንታኝ አይደለሁም። ይሁን እንጂ እንደ አንዳንድ ሲኒኮች ተስፋ አልቆርጥም። ጥሬ ስጋ እየላፉ ጥሬ ኑሮ እየገፉ ተስፋ መቁረጥ ምን ይባላል? ከአንድ ሲኒክ ልቦና አንድ ሲኒ ቡና ይሻላል። አገራችን እንዲሁ በክብ መከራ በክብ እንጀራ ያለፈ የበለጸገ ታሪክ አላት። እንዲያውም ሊቃውንት እንደሚሉት ቋንቋና ወግ የተወሰደው ከእኛ ነው። ለምሳሌ እኛ ቄስ ቀይስር ቀይሳር ስንል ሰምተው ኦሮማያን ቄሳር ይላሉ። እኛ አቴነሽ እታበባ እታጣ እቴቴ የምንለውን አገጣጥመው ግሪኮች አቴንስ ይላሉ። እኛ ዶማ ዳሞት ዲሞት ፈር የምንለውን ቀያይጠው ግሪኮች ዲሞክራሲ ይላሉ። እኛ ሞት የምንለው ላይ አንድ ቃል ጨምሮ ፈረንሳዮች ሞርት ይላሉ። እኛ ኤዲያ ስንል እንግሊዞች አይዲያ ይላሉ። ትልቁ እስክንድር ኢትዮጵያዊ መሆኑንስ የምናውቀው ስንቶቻችን ነን? እስክንድር የሚለው ቃል አማርኛ ሲሆን ትርጉሙም ያው እስክንድር ማለት ነው። ሰርግ እስክናሰናዳ ማለት ነው። ይቺን የጻፍኩት ታሪክን የማወቅ ጉድለት በትውልዱ ላይ ስላየሁ ነው። ለምሳሌ የወንድሜ ልጅ አለ። አንድ ቀን አጤ ምኒልክ ነጭ ሻሻቸውን ጠምጥመው የጎን የተነሱትን ፎቶ እየጠቆሙት ይሄ ማን ነው አልኩት። ሳቅ ማማ የመለሰው 50 ሴንት የሚል ነበር። የወንድሜ ልጅ የፈረንጅ ትምህርት ቤት ተማሪ ነው፣ ግን ስለ ትውፊቱ የሚያውቀው ነገር የለም። ባለፈው አያቶቻችን ከአንድ ድንጋይ አንድ መቅደስ ፈለፈሉ። ከአንድ ድንጋይ አንድ መቅደስ አይገርምም? ለመሆኑ ይሄ ጉዳይ ምን ያመለክታል ብዬ ጠየቅኩት። በጊዜው በቂ ድንጋይ አለመኖርን ያመለክታል ብሎኝ ያረፈ። እና አሁን የእኛ ዘር ነው። አያቶቼ አርበኛ ነበሩ። ቅድመ አያቴ ምስክር። ቅድመ አያቴ በአድዋ ጦርነት ጊዜ እንደ ባልቻባ ነፍሶ እንደ ፊት አውራሪ ገበየው ከመሳሰሉ ጀግኖች ጎን ቆሞ አስቀድሷል። እሳት አመድ ወለደ። ግድ የለም እሳት አመድ ይውለድ፣ ግን እንዴት የወይራ እሳት የወረቀት አመድ ይወልዳል? እግዚአብሔር ይስጥልኝ። አመሰግናለሁ። ላገባ ነው። ለሁለተኛ ጊዜ ላገባ ነው። እመኑኝ ትዳር ጣፋጭ ነው። አለበለዚያ እንደ ጠጅ በላይ በላይ አልደጋግመውም ነበር። በጋብቻ ውስጥ ብቸኛው ተጠቃሚ የሰርግ ዕቃ የሚያከራየው ሰውዬ ነው ይል ነበር አባቴ። ያም ሆኖ ላገባ ነው። ትዝ ይለኛል ከመጀመሪያ ሚስቴ ጋር የተጋባለት ንስሐ አባቴ ከዚህ በኋላ በጋብቻ አንድ ሰው ሆናችኋል ብለውን ነበር። በማግስቱ ግን እኔና ሚስቴ ታክሲ ስንሳፈር የሁለት ሰው ሂሳብ መክፈል አልቀረልንም። ከመጀመሪያ ሚስት ጋር እንዴት ተለያየህ የሚል ጥያቄ ተነስቷል። ጥሩ ጥያቄ ነው። አንድ ቀን እኔና ሚስቴ ቢሮ ውለን ወደ ቤታችን እየተመለስን ነው። የሆነ ቦታ ስንደርስ እጅግ ግዙፍ ጡቶች ያስቀደመች ኮረዳ ከፊት ለፊታችን ትመጣለች። የሚገርመው ነገር ጡቶቿ ግድም ቲሸርቷ ላይ ኢትዮጵያ የሚለው የእናት ሀገራችን ስም በጉልህ ታትሞ ይታይ ነበር። መቼም በትዳር ውስጥ ሆኖ የሌላ ሴት ጡት መመልከት ነውር እንደሆነ አውቃለሁ። ግን በትዳር ውስጥ ሆኖ የእናት ሀገራችንን ስም ከቲሸርት ላይ ማንበብ የተከለከለ አይመስለኝም። እና ብሔራዊ ስሜት አነ ሁሉ ላይ ነው መሰል ለሰላሳ ደቂቃ ያክል ፈዝዤ ወደ ኮረዷ ደረት ስመለከት ድንገት በአካባቢው የጥፊ ድምፅ አስተጋባ። የጥፊው ድምፅ በእኔ ፊትና በባለቤት የመዳፍ አማካኝነት የተፈጠረ መሆኑን ያወቅኩት ማላመጫ አካባቢ ህመም ሲሰማኝ። ምን ነው ምን አደረግኩሽ አልኳት ሚስቴ። ያደረግከውን አንተ ታውቃለህ አለችኝና ትታኝ ሄደች። 10 ቀን ተቀየምኳት። በተቀየምኳት በአስረኛው ቀን ግን ክረምቱ ስለገባ ብርዱ ቅያሜን ስላስረሳኝ ታረኳት። ሌላ ጊዜ ከቢሮ ስንመለስ የመንደራችን ጎረምሶች መንገድ ዳር ጠብቀው እኔን ያንጠለጠለችውን ጃንጥላ ያክል እንኳን ሳይቆጥሩኝ ይለክፏት ጀመር። ሰማህ አይደል ሲለክፉኝ ትለኛለች ባጠገባቸው ስናል። ዝም በያቸው ወመኔ ሁላ አልሁኝ እንዳይሰሙኝ ድምፄን ዝቅ አድርጌ። ቀልጠፍ ብዬም የጎረምሶችን ለከፋ ለማድበስበስ ይገርምሻል በህንድ ሀገር ብዬ ስጀምር አሁንስ ያሉትን እየሰማ ነው ብላ አቋረጠች።
አው ለትዳራችን ስትል የጎረምሶችን ለከፋ ሰምታ እንዳልሰማች ብታልፍ ምን ነበርበት? እሷ እንኳን ይሄን ማድረግ አቃታት። እኔ ሰምቼ እንዳልሰማው እንዳልፍ ብትፈቅድልኝ ምን ነበርበት? በሴት የሚመጣጠብ ጭግ አስቸጋሪ ነው። በሴት የሚመጣጠብን በኮንዶም እንኳን መከላከል አይቻል። ሳይኮሎጂስቶች ትዳር የሚጸናባቸውን መንገዶች ሲዘረዝሩ ሚስትን ከመንደር ጎረምሶች ለከፋ ማስጣል የሚቻልበትን መላ አይጠቅሱም። የዛን ቀን ወደ ቤት ስገባ አስጠቃኝ አለች። ጠጋ ብዬ በድምምጥ ተይ እንጂ የኔ እናት ብዬ ጀመርኩ። ተይ እንጂ የኔ እናት፣ እነዚያ ጎረምሶች ቢጎዱኝ ሆስፒታል፣ ብጎዳቸው ፖሊስ ጣቢያ መመላለሱ ያንቺ ነው። አይዞሽ፣ ጸባያቸው እስኪቀየር እንታገስ። እነሱ ጸባያቸውን ካልቀየሩ ችግር የለም፣ እኛ ሰፈር እንቀይራለን አልኳት። በማግስቱ ፈታች። ያም ሆኖ አሁን ለሁለተኛ ጊዜ ላገባ ነው። ምክንያቱም ሜላትን ወዳታለሁ። ለሚወዱት ሰው ደግሞ መውጣት፣ መውረድ፣ መታመም፣ መሞት ብቻ አይደለም፣ እስከ ጋብቻ ቢደርሱ አይቆጭ። ከሜላት ጋር የምንጋባበት ሌላው ምክንያት ከጋብቻ በፊት አናደርግም ስላለች ነው። ሰሞኑን እኔና ሜላት ጥር ምጥን ያለ ሰርግ ልናሰናዳ አስበናል። የሚጠሩ ሰዎች ዝርዝር፣ የእሱ አባትና እናት፣ የእኔ ንስሐ አባት፣ የእኔ ሚዜ የሚሆን የልብ ጓደኛ፣ የእሷ ሚዜ የምትሆን የሴት ጓደኛ፣ ዘበኛችን፣ አለቀ፣ በቂ ነው። የሰርጉ መርሃ ግብር የሚከተለውን ይመስላል። ሰርጉ በንስሐ አባት የጸሎት ይከፈታል። ቀጥሎ የሜላት አባት ስለ ሜላት አስተዳደግ የአስር ደቂቃ ንግግር ያደርጋሉ። የቀረ ነገር ካለ እናቷ በአባትየው የአስር ደቂቃ ንግግር ላይ የአርባ ደቂቃ ሀሳብ ይጨምራሉ። ቀጥሎ ዘበኛችን ስለ እኔ ጸባይ ይናገራሉ። የቀረ ነገር ካለ የልብ ጓደኛ በዘበኛችን ሀሳብ ላይ ይጨምራል። የምሳ ግብዣ፣ ቀጥሎ ከጋብቻ በፊት የተጣለው እገዳ ይነሳና የሥነ ሥርዓቱ ፍጻሜ ይሆናል። ለሜላት ይህንን ሳሳያት በጣም አሪፍ ነው ግን ዘፋኝ ያስፈልጋል አለች። ወደ አንድ የታወቀ የሰርግ ዘፋኝ ሄድ። ዘፋኙ መቼም ለእናንተ ስለሆነ 10,000 ብር ብቻ ዘፍንላችኋለሁ አለ። 10,000 ብር ለሰርጉ ቀን ብቻ ነው ወይስ ከተጋባን በኋላ ቤታችን እየመጣ ትዘፍንልናል? አልተስማማውም። ሜላት ዘፋኙን አስመስሎ የሚዘፍን ሰው በርካሽ እንድትፈልግ፣ አስመስሎ የሚዘፍን ካልተገኘ እንኳን አስመስሎ መድረክ ላይ የሚቆም ሰው እንድትፈልግ ነገርኳት። በልህ ዘበኛችንን ማዘፈን ፈልጌ ነበር። በነገራችን ላይ ዘበኛችን ድምፅ እንደሚሞክሩ እስከ ቅርብ ጊዜ ድረስ አላውቅም ነበር። ባለፈው ከውጭ የተላከልኝ ጅንስ ሱሪ ሌሊት ከተሰጣበት ገመድ ላይ ተሰርቆ አደረ። ተኝተው ነበር ብዬ ስጠይቃቸው መተኛት እንኳን አልተኛውም ግን የበርሜሉ እንቂጥ እየደበደብኩ እንዲችው ስዘፍን ስላደርኩ ሌባ ጥሩን ሰብሮ ሲገባ እንኳን አልሰማውም አሉ። ገረመኝ። የታደለ ሌባ በሳውንድ ትራክ ታጅቦ ይሰርቃል። ከዚህ በፊት ብዙ ሰው በተገኘበት ዘፍኖ ያውቃሉ? አዎ። የት? ጃን ሜዳ የጥምቀት ዕለት። ማለቴ በመሳሪያ ታጅበው ዘፍነው ሲያውቃሉ? አዎ። አገር ቤት ሳለሁ ታናሽ ወንድሜ አጭር ምንሽር ይዞ ያጅበኝ ነበር። የሰርግ ይዘፍናሉ? አዎ። እስቲ በሉልኝ። ሽቦ አልወጋው ሽቦ፣ ሽቦ አልወጋው ሽቦ። እሱማ የገጠር ነው። የከተማ ላደርገው ከቻሉ። ሽቦ የስልክ ሽቦ በኋላ ሳጣራ ሰውየው ከዓመት በፊት ከሀገር ቤት የመጡት ዘፈን ለመስራት ኖሯል። ዜማና ግጥም የሚሰሩ ሰዎች ሌሊት ሌሊት እየቀጠሩ ያለማምዷቸው ነበር። በኋላ ከዘፈኑ ይልቅ ሌሊት መንቃቱ የበለጠ ስለተሳካላቸው ዘበኛው ዘፋኝ የማናመጣ ከሆነ ሌላ አማራጭ አለ። ጥቂት የጎረቤት ልጆች ምሳ እንጋብዛቸውና ይዝፈኑልን አለች ሜላት። እውነት ለመናገር ከጎረቤት ልጆች ለታዋቂው ዘፋኝ 10,000 ብር መክፈል ይሻለኝ ነበር። የጎረቤት ልጆች ምን ይዘፍናሉ መሰላችሁ? የዛሬ ዓመት የማሙሽ ልደት
بابلو باتت او بزي ما يمول بيتنا مت وسنو لنغرين يفلقال بنغراچن لاي بيتسم ممريا يهزب قطر مكنس كفلغا يسرغ زفنوچن يميقطاطر كنين مامرت አለበት يا كريستنا يا كريستنا انمطال دنگنا አሁን የዘፈኑ ማስተንቀቂያ ነው እንጂ ለማንኛውም ሜላትን ማስደሰት ስለነበረብኝ ይሻል በተረፈ ጥቂት አጃቢ መኪኖች ከተገኙ በቂ ነው መኪና ምን ያደርጋል ያስፈልጋል ብያለሁ ያስፈልጋል ጥሩ ካልሽሽ ለነገሩ እኔ መኪና መከራየት አጥቶኝ አይደለም ግን የሰርጋችን ቀን የናይጄሪያ ፕሬዝዳንት ስለሚመጡ መንገድ ይዘጋል ብዬ ነው ለላት ካሰብኩ በኋላ የናይጄሪያን ፕሬዝዳንት ጋብዝልኝ እንዳትል የሰረፈረው ተውኩት ቀጥዬ የሰርግ መጥሪያ ካርድ ለመበተን ተንቀሳቀሱ መጀመሪያ የሄድኩት ንሳ አባቴ ቤት ነው ንሳ አባቴ በቴሌቪዥናቸው የእንግሊዝ ፕሪሚየር ሊግን ውድድር እየተመለከቱ ነበር ስገባ አይናቸውን ከቴሌቪዥኑ ሳይነቅሉ ወደ ወንበሩ እያመለከቱኝ እሺ ዛሬም ዝሙት ነው አሉ በነገራችን ላይ ንሳ አባቴ ኳስ በጣም ይወዳሉ የገና ጦም ሲገባ ሱባ የገቡና ሊተውት ፈለጉ የስቴዲየም ሐሳብ ግን እንደፈታይ ጋኔን ተከተላቸው ለምሳሌ አቡነ ተክሌ በአንድ እግራቸው ቆመው መጸልያቸውን ሲያነቡ እግር የሚለው ቦታ ላይ ሲደርሱ እግር ኳስ ታሰባቸው ወዲያው ሐሳባቸውን ለማባረር ስለ መላእክት ተፈጥሮ ሲያሰላስሉ የመላእክት ክንፍ በክንፍ በኩል ያለውን የተጫዋቾች አስተላለፍ አስተዋወሳቸው በየወንጌሉ ላይ ክርስቲያኖች የሚለውን ቃል ባገኙ ቁጥር ክርስቲያኖ ሮናልዲኖ ድቅን የለባቸው ነበር አይ ዛሬ ለሌላ ጉዳይ ነው የፈለኩት ብዬ ጀምሬ የሰርጉን ሁኔታ አደረኳቸው እመጣለሁ ለነገሩ በጣም አመኛል ግን የወንድሜ ልጅ ተመስገን ደግፎኝም ቢሆን እመጣለሁ አሉ ልብ አድርጉ የወንድማቸው ልጅ በድጋፍ ስም ይዘውብኝ ሊመጡ ነው አይ ተደግፈው ከሚመጡስ ቢቀሩ ይሻላል ከጤናው አይበልጥም አልኳቸው አትቀየመኝም አረ በፍጹም በልቤ መርሃ ግብሩን አስተካከልኩ ያንድ ሰው ወጭ ቀነሰ ማለት ነው እኔ ካልመጣው እንግዲህ ቀጠሉ የልሳባቴ እኔ ካልመጣው እንግዲህ ሰራተኛ የሽን ልካታለሁ ከመጠጡም ከምግቡም ይዛልኝ ትመጣለች ባይሆን ከመሸ ሰው እንዳይተናኮላት ከሰፈር ልጆች ጥቂቶችን አብሬ ልካቸዋለሁ እሰይ የሽ ሳይንስ የሰፈር ልጆች አሁን ሁሉ ነገር ገባኝ ለካ በሰርግ ስነ ስርዓት ላይ ሙሽራውና ሙሽሪት በዝግታ የሚራመዱት ወጭ እንደ ልብ ስለማያራምድ ነው አመሰግናለሁ ላልተወለደው ልጅ ሚስቱ አረገዘችበት ደነገጠ እንድታስወርደው ጠየቃት አሻፈረኛለች በጣም ተቆጣ ቁጣው ሲውል ሲያደርቁ ዘማ ሆነ ዘማው ላልተወለደው ልጁ ደብዳቤ እንዲጽፍ አነሳሳው ሁለት ደብዳቤዎችን ጻፈ የደብዳቤዎች ሙሉ ቃል ይሄ ነው አንደኛው ደብዳቤ ልጄ ወገቤ ክፋይ ከኔ ወገብ ከተለያየንባት እንዲሁም ከናትህ ማህፀን ከተገናኘባት ሰዓት ጀምሮ እንደምን አለልኝ እኔ ትወለዳለህ ከሚለው ሐሳብና ሰቀቀን በስተቀር ደህና ነኝ ልጄ ይህን ደብዳቤ ጻፍሁልህ የፊደልና የቋንቋን ጣጣ ከማህፀን እንድትጀምረው ለማስገደድ አይደለም ይልቁንስ ለውሳኔ እንዳትቸኩል ከመምጣትህ በፊት ግራ ቀኙን እንድትመረምር ነው አሁን ጨቅል አይደለም የሶስት ወር ጎረምሳ ነህ አውራጣትህን መጥባት ጀምራል ጊዜን እንደ ጥንቱ በራስ በመቆም ብቻ እንደማታሳልፈው አውቃለሁ ከዚህ በኋላ 6 ወሮች አሉ በእኔ ቀሪ ጊዜያት እንድትፋፋባቸው ሳይሆን እንድታስብባቸው ፈልጋለሁ ስለ ሁሉም ነገር አስብ ከመቸኮል በፊት አስብ እኔ 40 ዓመት ሞልቶኛል ግን በእውቀትና በጥበብ ካንተ እንደማልበልጥ አውቃለሁ ማወቅ ማለት ከውጭ ያለውን መማር ማለት አይደለም መወለዳችን በፊት የነበረውን ማስተዋወስ ነው ብሏል ሰውየው ይሄንን ቢላምን ሁቀን ስቅስቅ ቅብያለቀሱ ለካ አባቴ ቄስ ትምርት ያስገባኝ አንደኛ ሁለተኛ ሶስተኛ ደረጃ ትምርት ያስተማረኝ
ባለ ድግሪ ባለ ማረግ ያሰኘኝ አልባሌ ቦታ ከመል ብሎ ኖሯል። ስለዚህ የምወለደው ለማውቅ ስለምፈልግ ነው አትበል። እኔ ካንታ አላውቅ ካንታ አልበልጥም። ምናልባት የምበልጠ በንዴትና በሽበት ብቻ ይሆናል። ልጄ ወዳጄ ወገቤ ከፋይ እንዳትወለድ የማሳሰበ ስለምጠላ አይደለም። እወድሃለሁ እወድሃለሁ አላልሁም እወድሃለሁ። ግን የወደድነውን በባዶ ቤት አንጋብዝም። እናትህ ሁላችንም ወደዚህች ምድር ስመጣ አድቃዳችን ነው ትላለች። በወዳትም አላመንኳትም። ጥቂቶች ለብሰው እንደሚወለዱ አውቃለሁ። ለምሳሌ ከካናዳ የመጣች ጓደኛዬ ስትነግረኝ ካናዶች አንድ ልጅ ሲወልዱ ብዙ ሺህ ብር ከመንግስት ይሰጣቸዋል። የስካንዲቪያ አካባቢ ሰዎች አርግዘው በታዩ ጊዜ የከተማ አስተዳዳሪዎች ለመጪው ልጅ የሚሆን ገንዘብ ቁሳቁስ ቤት ያሰናዱላቸዋል። የፈረንጅ ልጆች ስንቅ ሳይዙ ወደዚህ ምድር አይመጡ። ለፈረንጅ አባቶች ልጅ ክፍት የስራ ቦታ ማለት ነው፣ ሲሳይ ነው። ስለዚህ አንድ ካናዳዊት ብታስወርድ እህል የሞላው ጎተራ አቃጠለች ማለት ነው። እኔ አሁን ውጭ ሀገር ኖሬ አላውቅም፣ ግን የሰማሁትን ይዤ ብዙ አስባለሁ። የፈረንጅ ሽማግሌዎች ጥሮታ ሲወጡ በመውለድ የሚጠመዱ ይመስለኛል። በእድሜ መግፋት ያጣሁትን ደሞዝ በሚስቴ ሆድ መግፋት መልሰዋለሁ የሚሉ ይመስለኛል። እዚህ የተነሳ እናትህ ሁላችንም ወደዚች ምድር የመጣ ነው እርቃናችን ነው ስትል እንዲሁ የባልነቴን ያክል ራሴን ባወዛውዝላትም አላምናትም። ከላይ እንዳስደበብኩህ የፈረንጅ ልጆች ለብሰው ይወለዳሉ። ይህ ብቻ አይደለም፣ ለወላጆቻቸው ካፖርትና ቀሚስ ይዘው ወደዚች ዓለም ይመጣሉ። የአበሻ አባት ግን ሚስቱ ስታረግዝ የድሮ ሱሪውን ማሳጠር ይጀምራል። አለበለዚያ ልጁ ሲያድግ ምን ይለብሳል? ልጄ ወዳጄ ወገቤ ከፋይ፣ ይህ ሁሉ የሆነው በእኔ ጥፋት አይደለም። ጥፋት ሁሉ የእናትህ ነው፣ እመነኝ። የመጀመሪያው ስና የወንድ ዝምድና ግን አይገርምም። ወንዶች ክኒኑን ይሰሩታል፣ ሴቶች ይውጡታል። የለም፣ ስህተቱ የኔም እናትም አይደለም፣ ያንተ ነው። መጀመሪያ ማሰብ ነበረብህ። ቲንክ ትዋይስ ቢፎር ዩ አር ቦርን ዋንስ። ኦኬ፣ እኔና እናት መደሰት መብታችን ነው። ለመደሰት ቀን መቁጠር የለብንም። አንተ መወለድ መብትህ ነው፣ ግን መብትህን በትክክል ለመጠቀም ጊዜና ቦታ መምረጥ አለብህ። አሁን ምን አጣደፈ? ተው እንጂ ልጄ፣ ጥድፊያ በዘራችን የለም። ምናልባት እድገት እየታየ ነው የሚል ወሬ ከሰማህ አትመ ነው። ከእናት ሆድ በስተቀር እዚህ ሀገር ያደገ ነገር የለም። ልጄ፣ በእርግጥ ከአንተ ጋር እደራደራለሁ። ካልተወለድህ ብዙ ነገር ላደርግልህ ቃል እገባለሁ። ካልተወለድህ ጥሩ አባት ሆነሃለሁ። አስብበት። የማነበው መጽሐፍ ላክልኝ ባልከኝ መሰረት የአቤ ጉበኛን መጽሐፍ ልኬልሃለሁ። መልስህን በቶሎ ጠባበቃለሁ። ሁለተኛ ደብዳቤ እምቢ አልክ። መልእክትህን አንብቤ ደሜ ፈላ። ግትር ነህ፣ ቂል ነህ። የወፎችን ድምፅ ለመስማት ስለምፈልግ በቅርቡ እወለዳለሁ ብለሃል። አትጃጃል። የሞባይል እና የመኪና እንጂ የወፍ ድምፅ እዚህ አዲስ አበባ የለም። ከየት አምጥተህ ነው የምትሰማው? ፍላጎት ይህ ከሆነ በአማዞን መሃል ተፈጠር። በአጠቃላይ መልእክቱ ሁሉ ግትርነትን የሚያሳይ ነው። እናትህ ልዝብ ጨዋ ናት፣ ቤተሰቦቿም ለስላሶች ናቸው። እኔም ትሁትና ተግባቢ ነኝ። ታዲያ ይህ ግትርነት ከየት መጣ? በሁለታችንም ደም ውስጥ ግትርነት ከሌለ አንተ ከየት ወረስከው? መቼም ልጄን ብዬ ለማመን መልክህን የግድ ማየት የለብኝም። ጸባይህም ከእኔ የተገኘ መሆኑን ማወቅ አለብኝ። ባህሪ የኔ አይደለም፣ የእናትህም አይደለም። ስለዚህ የኔ ልጅ አይደለም። እደግመዋለሁ፣ የእኔ ልጅ አይደለም። ስለዚህ ከዛሬ ጀምሮ የምነጋገረው ከአንተ ጋር አይደለም፣ ከእናትህ ጋር ነው። ከእርሷ ጋር ሁሉን ነገር እጨርሳለሁ። መራቂው ሰላም በሰማይ ላይ እንዳለች ላም ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ልጆቼ፣ ጆሯችሁን ተሰጣችሁኝ እመርቃችኋለሁ። ያኔ በእኛ ጊዜ ሁሉ ነገር የተትረፈረፈ ስለነበር አንድ ዕቃ በገንዘቡ የገዛ ሸማች የሆነ ነገር በነጻ ይመረቅለት ነበር።
ለምሳሌ ላም የገዛ ሰው ጥጃ ይመረቅለታል ወንበር የገዛ ሰው ተቀማጭ ይመረቅለታል ልጁን ከፍሎ ያስገረዘ አባት ራሱ በነጻ ይገረዛል ዛሬ ግን ሁሉ ነገር ተመናምኖ አፍ ብቻ ስለተረፈ ባፌ ብቻ መርቃቸዋለሁ ልጆች የወልዳችሁ ሳሙ አልፎ አልፎ ቃሙ ምድሪቱ ብትሞላም ቅሉ ብዙ ተባዙ ፕላኔቶችን ሙሉ አዎ ከብዙ ዓመታት በፊት እኔም እንደ ሰው ምሽት አግብቼ ወንድ ልጅ ወለድኩ አልተመረቀልኝም እልም የሚያለ ሰነፍ ሆነ እኔ ታታሪ ነኝ ነፍሷን ይማርና እናቱም በአንድ እጇ ሹራብ በሌላ እጇ ሹርባ የምትሰራ ባተሌ ነበረች እንዲያውም ይህም ባተሌነቷን አይቶ መንደርተኛው ሁሉ እመቤት የሚለውን ስሟን ትቶ መስሪያ ቤት እያለ ይጠራት ነበር ልጃችን ግን በማን እንደወጣ እንጃለቱ ትምህርት ቤት ከገባ ጊዜ ጀምሮ ወላጅ አምጣ ነው እሄዳለሁ ወላጅ አምጣ ነው እሄዳለሁ ወላጅ አምጣ ነው እሄዳለሁ በኋላ መመላለሱ ሲታክተኝ እዚያው የሚማርበት ትምህርት ቤት ውስጥ በአትክልተኝነት ተቀጠሩ ልጆቼ እያዳመጣችሁኝ ስለሆነ እንደሚከተለው መርቃችኋለሁ ተባረኩ ለነገሩ ድሃ ከሚባርካችሁ ሀብታም ይማርካችሁ መዳፍ ለማንበብ ካልሆነ በቀር የሰው እጅ ከማየት ያድናችሁ ትርፍ ልብስ ያላችሁ ለተቸገረ ስጡ ትርፍ አንጀት ያላችሁ በኦፕራሲዮን አስወጡ እናም እንደነገርኳችሁ ልጄ ብለው ብሰረው ትምህርት ስላልገባው ወደ ቤቱ ገብቶ ቁጭ አለ ቁጭ የሚልበት በርጩማ እለት ከእለት እየጎደጎደ ሄዶ ሶስት እግር ያለው ድስት መሰለ በኋላ ቢጨንቀኝ ቢጠበኝ ሊቀ መላኩ ልጄን ስራ ብታስገባልኝ ባለቀለሙን ጃንጥላ አውሳሃለሁ ብዬ ተሳልኩ በአመቱ በኢትዮጵያ የቦክስ ፌዴሬሽን ውስጥ የስራ እድል ተገኘለት እሱ ግን መቼም የጠብም ሆነ የጥበብ ተሰጥቶ አልነበረውምና በዳኝነት የስራ መደብ ካልሆነ በቀር በቦክሰኝነት አልመዘገብም ብሎ አንገራገረ ያኔ ብልጭ ብሎብኝ የቆላ ከሰራዬ ላጥ አድርጌ ሳበቃ እዚህ ተጎልተህ እኔ በነጻ ስለበድብህ ተምትኖር የቦክስ ፌዴሬሽን በደሞዝ ቢያስለበድብህ አይሻልም ልጅ ስላልኩ ብዬ ስላልኩት ሄዶ ተመዘገበ በኋላ የደረሰበትን ጉዳት ስታዘብ ግን አዘኑ ባባው ትዝ ይለኛል ከመጀመሪያ ተጋጣሚው ጋር ተደባድቦ ሲመጣ ፊቱ አብጦ አይኑ ተውጦ ሌላ ሰው ስለመሰለኝ የኔ ልጅ መሆኑን ያረጋገጥኩት በዲኤንኤ የምርመራ ነው አንድ ስመጥር ክሊኒክ በነጻ አከመልኝ ቆይቶ ግን የክሊኒኩ ስራ አስኪያጅ ጠራኝና ልጆትን በነጻ ስላከም ነው የክሊኒካችንን ስም ክንዱ ላይ ተነቅሶ ማስታወቂያ ይስራልን አለኝ አይን ቅሳትት የልጄን ክንድ ስፋት የማውቀው እኔ ነኝ የልጄ ክንድ እንኳን ለንቅሳት ለክትባት አይመችም ብዬ ተከራከረ እንደምታውቁት የቦክሰኛ ህይወት ችግር ነው አሳር ነው ከጓንት ወዳፍ ነው ይህን የተረዳው ልጄ አትሌት መሆን አለብኝ ብሎ ወሰነ እኔ ግን ተው ልጄ ተቦክሰኝነት በቀጥታ ወደ አትሌትነት ዘሎ አይገባም መጀመሪያ ቢያንስ የአትሌት ቦዲጋርድ ሆነ አመት አገልግል ብዬ መከርኩት አልሰማኝም ማራቶን መሮጥ አስቦ በልምምድ ላይ ሳለ ሳያስበው የሀገራችንን ድንበር አልፎ ሱዳን ገባ ሱዳን መግባቱ ሲነገረው ሻንጣዬን ላኩልኝ ብሎ ደብዳቤ ሰደደ ልጆቼ ጆሯችሁን ስለሰጣችሁኝ እመርቃችኋለሁ በጌታ ስም በአጋንንት የታሰሩትን አስፈቱ በእኔ ስም አካውንት ክፈቱ ሴቶች ጤናችሁን ጠብቁ እምብርታችሁን ደብቁ ወንዶች መቅሰፍትን ፍሩ ጭናችሁ መሀል ባለው ልጅ ነው መቃብራችሁን አትቆፍሩ
እና እንደነገርኳችሁ ልጄ በአሁኑ ጊዜ ሱዳን ውስጥ ይገኛል። አገራችን ካላደገች በቀር አልመለስም ብሏል። እንደኔ አገራችን ያላደገችው በሀብቷ ስላልተጠቀምንበት ነው። በወንዞች ምን ተሰራ? ምንም ድልድይ እንኳን ተሰራም። በገጠር ወዲያ ማዶ ወንዝ ዳር የበቀለ ዛፍ ተገርስሶ ወዲህ ማዶ ታልተጋደመ በቀር ድልድይ የለም። አዎ በገጠር ከጥንት ጀምሮ ወንዙ ብቻ ሳይሆን ድልድዩም የእግዚአብሔር ስራ ነው። ሌላው ይቅር በመብራት ጉዳይ ከሱዳን ማነስ አለብን። ልጄ በጻፈልኝ ደብዳቤ እንደገለጸው ሱዳን ውስጥ መብራት በፈረቃ ሆነ የሚባለው ሳሎን በርቶ ምኝታ ቤት ሲጠፋ ነው። አዎ ፈጠን ብለን ስሜታችንንና ወንዞቻችንን መገደብ አለብን። አለበለዚያ የኃይል እጥረት በዚህ ተቀጠለ ኤሌክትሪክ እንደ ደመራ በአመት አንድ ጊዜ ብቻ እንደሚበራ አልጠራጠርም። በሀገራችን ብዙ ማዕድኖች ይገኛሉ። ተቆፍረው ከወጡት ብንጀምር እንኳ ወርቅ፣ መዳብ፣ የከበረ ድንጋይና የተከበረ አጥንትን መጥቀስ ይቻላል። የነዳጅ ነገር አለየለትም። አሁን ባለው ተጨባጭ ሁኔታ አናዳጅ እንጂ ነዳጅ በሀገሪቱ የለም። ስለዚህ እንደኔ አማራጭ የኃይል ምንጭ መፈለግ አለብን። በቂ የሆነ የፀሐይ ብርሃን አለን። ኧረ እንስራበት ጎበዝ። እነ ጃፓን በፀሐይ ብርሃን ኃይል ወይም ሶላር ኢነርጂ ወፍጮ ይተክላሉ፣ ኢንዱስትሪ ያቆማሉ። በእኛ አገር ግን የፀሐይ ብርሃን ኃይል ወይም ሶላር ኢነርጂ የሚያገለግለው ብቅል ለማስጣት ብቻ ነው። ከዚህ በፊት አንድ ተመራማሪ እንደገለጠው የሀገራችን ዳግም አረቄ የነዳጅ አቅም ስላለው እሱን ተጠቅሞ መኪና ማሽከርከር ይቻላል። በእርግጥ ከሾፌሩ ተርፎ ለመኪናው የሚበቃ አረቄ በሀገሪቱ እንደማይኖር አውቃለሁ። ብቻ እንዲያው ቢጨንቀኝ ነው። ይህን ሀሳቤን ይዤ ከአንድም ሁለት ሶስቴ ኤፍኤም ብደውል ስልኩ ተያዘብኝ። በኋላ ጫማዬን እያስገባው ለአንዱ ሊስትሮ በቃሌ ወጣሁለት። ስጨርስ አስተያየት አለህ ብዬ ጠየቅኩት። ቀና ብሎ አየኝና ጌታዬ፣ ይሄ ያዝኩት እኮ የሊስትሮ ሳጥን እንጂ የአስተያየት መስጫ ሳጥን አይደለም አለኝ። እናንተ ግን በጥሞና ስላዳመጣችሁኝ እመርቃችኋለሁ። ፖለቲካችንን ያሳምረው፣ ስልጣንም የኤክስፓየር ዴት ይኖረው። ሟርት ጥቅጥቅ ያለ ጭጋግ፣ ወከብ የለሽ ሰማይ፣ ወርዶ ወርዶ የማይበቃው ካፊያ መንደራችንን ተቆጣጥረውታል። ወዲም ያባባ ምሽት ነበር። ከሱቄ ፊት ለፊት የአሮጌ ብርድ ልብስ ቁራጭ የመሰለ ውሻ ብቅ አለና ሽቅ ባንጋጦ ማላዘን ጀመረ። አው መላከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባሌ ምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ እማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመላከ ሞትን ዳና የሚለዩበት ደመነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው እያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት እድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንጉ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማር ቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ገዘራ ታጥፎ የሚሄዱ አረጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያሟረቱባታል። መልአከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ የሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደ ለሃጆች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ ማሆይ የሾርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የማሆይን እድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች እድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ ማሆይ የሾርቅ ናቸው ተብሎ በጉብላሊቶች ሲቀልድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ
የድመት ነፍስ ይዞ የተፈጠረ የመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዱሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። ያያ ኪንታሮት ጉበት የሚጥል በሽታ እንዲሁም ብጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይደለም። ጠጉራ ሙሻ ተመልሶ ማላዘን ጀመረ። መበርገግ ጀመረ። ውሻ ወደ ሱቄ መቅረቡ ምን ማለት ነው? ይሄ ማርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቻኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት ነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋውት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየው። የሱቄ መስኮት ይንኳኳ ሰማው። ደመቀ የጋሽ ተክሌ ድምጽ ነው። ንክለው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጠቅሙጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ መሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያደርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለቀጥም ቧ እንደሚወድ ብቻውን ማውራት መተከዝ እንደሚያበዛ ከቆዳው ጋር አብሮት የተፈጠረ የመስል ተቀይሮ የማውቅ ቡናማ ጃኬት እንዳለው ነው። አረ ደመቀ በጭጭታ የገፋውበት ተምተም ተምተም ዝም ደመቀ የጋሽ ተክሌ ጥሪ ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ የሌላ ሰው ጥሪ ዝም መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ላይ በየመስኮቴን ከፈቱ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳይ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ ተረገጉ። ማን ነው ጋሽ ካሳይ? ካሳይማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት? ትርፋ እንጀት ነው አጣድፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዱ ያድነው ነበር፣ ግን አልሆነም። ለምን? ሐኪሞችን ለመጥራት ስልክ ያስፈልግ ነበር። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመተኛ ሞከረ ሞከረ፣ አልሆነም። ልጁም ያለ ረዳት ፍግም ብሎ ቀረ። አንገቴን ደፋሁ። ስሬት አልባ ኃጢአት የሰራው መሰለኝ። በቀለም ቀቢው ሰውዬ ልጅ ሞት እጄ እንዳለበት ተሰማኝ። ራሴን ወቀሱ። አንተ ይህ እንዴት ልታውቅ ቻልክ? አንተ ዘንድ መጥቼ ነበር። ሲጋራ ፈልገ? የአይጥ መርዝ። በዚያ ሰዓት? አሁን። ራሴን ልገል ፈልጌ ነበር። ብቻዬን ቁጭ ብዬ ወሰን የለሽ ተስፋ የመቁረጥ ስሜት ተሰማኝ። ሚስቴንና ልጆቼ የሞቱት ልክ የዛሬ ዓመት በትናንትና ዕለት ነበር። ተከተላቸው የሚል ስሜት መጣብኝ። በቀላሉ የሚሞትበትን መንገድ ስፈልግ የአይጥ መርዝ ሆኖ አገኘሁት። ግን ምን ያደርጋል፣ ወደ ሱቅ ብመጣ በርህን ዘግተሃል። ብጣራ ጭጭ አልክ። ያን ጊዜ ነው ዕድለ ቢሱ ቀለም ቀቤ የመጣው። የሰውየው ንግግር የማይፈታ እንቆቅልሽ ሆነብኝ። አሁን ዛሬ ግን ትናንትና ባደረግኩት ሙከራ ራሴን ወቀሱ። ሌላ የመኖር ፍላጎት አደረብኝ። ምናልባት ያለ ወትሮ የሱቅን መስኮት ያዘጋ ፈጣሪ እንድኖር ፈልጎ ይሆን? ጋሽ ተክሌ ወደ ጭሱ፣ እኔ ወደ አንክሮ የተሰደድኩ።